ቅድም አሁን ጥቅስ ጠቅስ ነበር መጽሐፍ ሄኖክን ጠቀሰች። ለምን? ለእሷ የዘመን አቆጣጠር ለስሁት ትምህርቷ። በዘመን አቆጣጠር ግን የቤተ ክርስቲያንን ስልጣንና የአባቶችን ስልጣን የሻረችው ከመቼ ወዲህ ነው? ዘመን አቆጣጠር እንዲህ ካልሆነ አባቶችን አልሰማም ማለት የመጣው ማን ነው? እንዲህ አይነት ስልጣን የሰጣቸው ግን ደግሞ ትሁት ለመምሰል እንዴት አድርገው እንደሚያላብሳቸው አይታችኋል። ሰይጣን ሰዎችን ለማሳት ራሱን ምን ያህል እንደሚቀይር እርሶ ትላለች፣ እናቴ ትሆናለች እኮ አሁን አክብራኝ አይደለም አይደለም፣ ማስመሰል ሆን ብለው እንደው ሰው እንደው ትህትናቸው ብሎ እንዲሳብላቸው። ሴጣን እንዲህ ነው የሚሰራው። በነገራችን ላይ ሴጣን ከሚሰራባቸው ነገሮች ውስጥ አንዱ እንደው እዛው ከውጭ ቆሞ ወደ ቤተክርስቲያን ጦር የሚወረውረውን ብቻ አጠብቁ፣ ውስጥ ሆኖ የቤተክርስቲያን ቋንቋን እየተናገረ የቤተክርስቲያን የሚመስል ነገር እያደረገ ግን የቤተክርስቲያን ጠላት የሆኑ ብዙዎች አሉ። እዚህ ያለውን ፍሩ፣ እንደውም ውጭ ያለውማ ጥሩ ነው። በቃ አንዴ አይተነዋል። ውጭ ሆነው ሲገሉን፣ መሳሪያ ሲተኩሱብን እናውቃቸዋለን። ውስጥ ሆነው እንደው ለቤተክርስቲያን የተቆረቆሩ መስለው እንደዚህ አይነት ደግሞ ነፍሰ በላዎችን እንትን ልንላቸው አንችልም። ይሄ ውይ እነሱ እኮ ለቤተክርስቲያን ተቆርቆሮ ሊባል አይችልም። ስልጣን የማን ነው በቤተ ክርስቲያን ላይ? እህታችን ስልጣን የማን ነው? እንግዲህ መንበሩ መንበረ ጸባዖት ነው የሚባለው አይደል? የተዋህዶ ስልጣን የማን ነው ነው ያልኩት። መንበሩ ምን ይባላል እኮ አይደለም እኮ ስልጣን እንግዲህ ከመንበር ጋር የተያዘ መሰለኝ። ሰዎችን ቢቆሙ መንበሩ መንበረ ጸባዖት ተብሎ ነው የሚጠራው በጥንት ጊዜ እኮ። መንበረ ጸባዖት መባሉ አይደለም ጥያቄው። ጥያቄው በቤተ ክርስቲያን ላይ ትልቁ ስልጣን የማን ነው ስል ባለስልጣን የሆነው አካል ይጠቀሳል። መንበረ ጸባዖት የሚለው ይሄ ስሙ አይደለም መቼም አይደል? ስልጣን ይዞ የተቀመጠው አድራጊ አካል አለ፣ ግብር አለ። ምክንያቱም ስልጣኑ ራሱ የሚታየው በግብሩ በኩል ስለሆነ ማለት ነው እኮ መንበረ ጸባዖት ስልጣኑ የሚሰጡት መንበረ ጸባዖት እንግዲህ የሰማይ ነው መንበሩ። ከስር ደግሞ ካህናት፣ ጳጳሳት እያለ እንደየክብራለሽ እንዴ? አሁን ባለው አላምንም፣ ያው ሁሌም እንደምንለው። ኦኬ፣ መቼ ባለው ነበር የምታምኑት? ያረፉት አባት የተሰደዱት በዝምታ ያለፉት ማለት በሳቸው እናምናለን። በሳቸው ታምናላችሁ? አቡነ መርቆሬዎስ። እሳቸው የትኛውን የዘመን አቆጣጠር ነበር የሚጠቀሙት? አይ በዘመን አቆጣጠሩ እኮ እኛም እኮ ስንጠቀመው ነበር እኮ። አሁን በመጠቀም ባለመጠቀም ሳይሆን የትኛው ነበር የሚጠቀሙት? ጥያቄ ባቡሻሃ፣ በግብፅ አቆጣጠር ባቡሻሃ። ኦኬ፣ የእናንተን የዘመን አቆጣጠር ከእሳቸው በፊት ያሉ የቤተ ክርስቲያን አባቶች በሲኖዶስም ደረጃ ይሁን አዋጅ የነገረበት ወይም እንዲህ ነው ያለ ወይም ይሄ ነው አቆጣጠሩ ያለ ሰው አለ? ድርሳነ ልደቱ ማንን ነው የሚወክለው? ጥያቄን በቀጥታ መመለስ ከቻልሽ በቀጥታ መልሽ እኮ። ድርሳነ ልደቱ ነው አሁን ስለ ቤተ ክርስቲያን አባቶች እያወራው፣ አዳምጪ። ስለ ቤተ ክርስቲያን አባቶች እና ስለ ሲኖዶስ እያወራውሽ ስለ ድርሳን እንድታወሪኝ አይደለም የጠየኩሽ፣ ይሄን ስለሆነ ማለት ነው እኮ አሁን እንግዲህ ዘመኑን ይህን ዘመን አቆጣጠር ማስጠበቅበት ነበረ ነው አደለ? ጥያቄው ከሆነ አውቃለሁ ብለሽ መልሽ። ማታቂ ከሆነ አይኔ አላቅም ያኛውን ብቻ ነው ማቀ ብለሽ መልሽ። ሀብተ ገብርኤል ሚዩት አርግልን፣ ሚዩት አርግላቸው ይወይበት። ወይ ደግሞ ሀብተ ገብርኤል ሚሳጥ ሆኔ ብቻም ከመሆን እንደስቲ ድምፃችን ብቀያየ እሺ ይቻላል። ሀብተ ገብርኤል አባታችን አወት ላይ ማለት መልሻለሁ። ሌላ ጥያቄ ሚዩት አርግ። ሀብተ ገብርኤል የመጀመሪያው ቋንቋ ግዕዝ ነው ብለህ ነው የምታምነው? ስማ ሁሉ መንፈስ ቅዱስ አሐዱ አምላክ። እንግዲህ ቤተ ክርስቲያን እንዳስተማረችን ነው። ምናልባት ማጣቀሻውን ላላቀርብላችሁ እችላለሁ፣ ግን ቤተ ክርስቲያን ግዕዝ የሚለውን ካላቀረብክ እንዴት ነው የምናወራው? እንግዲህ የተማርኩትን ነው ቤተ ክርስቲያን ያስተማረችኝ። እሱማ እኮ ይኸው ከስንዱ ተማርን ብላችሁ እኮ መጣችሁ። የተማርኩትን ነው ስትለኝ፣ አዎ ተምረሃል፣ ከማ ከስንዱ። ግን እሷ ማስረጃ መሆን አትችልም። ከዛ በፊት እማቀውም ግዕዝ የቤተ ክርስቲያን
ቋንቋ ነው ግዕዝ ማለት ከስሙ ጀምሮ አንዴ አይደለም ይቻሉ የቤተክርስቲያን ቋንቋ አይደለም ነው ያልኩት እኔ አዎ ማለት የመጽሐፍ ቅዱስ የመጀመሪያ ቋንቋው ዕብራይስጥና ግሪክ ነው ግዕዝ አይደለም በየስል አይ ግዕዝ ይቀድማል አሉ ተከታዮቻችሁ ስለዚህ ማስረጃ አለው ይያልኩ ነው ምክንያቱም እኛ በመገለጥም እናምናለን ማለት ይሄንን አሁን ያገኘነው መረጃዎች በመገለጥም ስላለበት ነው ከማጣቀሻ ውጭ ሄኖክ ኢትዮጵያዊ እንደሆነ እናምናለን ግዕዝ ደግሞ ኢትዮጵያዊ ቋንቋ ነው ስለዚህ መጽሐፈ ሄኖክ የተጻፈው በግዕዝ እንደሆነ እናምናለን እሺ ማስረጃ እስቲ ማለት እንግዲህ እንዳልኩ ማስረጃ ካንተም የተነገረንም ነገር አለ ነው ኦኬ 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 ገባይ ሰነዱ ታስተነሳ እንደዛ ነው አለቻችሁ አሁን ማለት በመገለጥ አናምንም ነው የናንተ ሐሳብ ማለት መገለጥ የሚባለው ነገር የለም በቤተ ክርስቲያን ውስጥ ነው አሁን የሰነዱ መገለጥ እኔ አላምንበት ኦኬ እሱን አለማመን ያንተ መብት ነው ግን ቤተክርስቲያኑስ መገለጥ የሚባል ነገር ማለት አታምንም ነው አብተ ገብርኤል ስንዱ ትክክለኛ መሆኗን እናንተ መንፈስ ቅዱስ ገልጦልሃል እሷ ልክ ለመሆኗ አንተ ተገልጦልህ ያቃል እንግዲህ ከመልእክቶቹ አረለም እሷ ተገለጠላት እሷ ልክ መሆኗን ግን አንተ ተገልጦልህ ያቃል ማለት እኔ የመልእክቱ ፍሬን ነው እንግዲህ የመልእክቱ ፍሬን ነው እንደሆነ ነው የጠየቅኩ ስለሷ አይደለም ስለአንተ እሷ ልክ ስለመሆኗ ላንተ ተገልጦልህ ያቃል በመጠይቃቸው ጥያቄዎች አሉ የተመለሱልኝ አሉ ላንተ ተገልጦልህ ያቃል ወይ ነው ያልኩ ለሷ የተገለጸው ለኔ ሊገለጽልኝ አይገባም ምናልባት ጥያቄዎች ይመለሳሉ ለምንድነው አይገባም እሷ ልክ ለመሆኗ እኮ ለሆነ ሰው ሊገለጽ ይገባል ማንንም ዝም ብሎ ተነስቶ ልክ ነኝ ስላለ ልክ ነው ለመቀበል አይገባም ነገረኝ ላንተ ምን ተገልጦልህ ያቃል እኔ ጠይቄያለሁ ማለት ይሄ ነገር ይሄ ለሷ የተገለጠው ነገር ትክክለኛ ነው ይሄ ማለት ትክክለኛ ነው ወይ የሚለውን ጠይቄያለሁ መልስ አግኝቻለሁ ማንን የጠየቀው ፈጣሪኗ ሌላ ማን ይጠየቃል በምን መንገድ መለሰልህ ከዛ እኔ በሱባኤ ነው የጠየቅኩት የተገለጠልኝ በራእይም አለ በህልምም አለ እስኪ በራእይ ምን ብሎ ተገለጠልህ ማን ነው የተገለጠልህ በራእይ እሱን ልነግርህ አልችልም እና እንዴት እናምናለን ታዲያ እንዴ እንግዲህ እኔ ማለት ቆይ ትቀልዳላችሁ እንዴ እናንተ የሰው ነፍስ አይደል እንዴ ቆይ ለደቲ ቆይ አንድ በተለየ መልኩ በምን መጣ ሀብተ ገብርኤል ይኸውልህ አንተ ለምሳሌ በሱባኤ በራእይ እንደዚህ አይነት ነገር ተገለጸልኝ አልክ ካንተ በተመሳሳይ ነው ደምሳሽ ስለ ትክክለኛነቱ ነው በነገራችን ላይ ካለና መልክ ትክክለኛነት ቆይ ተረጋጋ እስኪ ሱባኤ ያዘ ሰው እኮ እንደዚህ ጥድፍ ጥድፍ አይልም ራዘር እሺ ደምሳሽ የሚባል ሰው ፍቅር ሲዝም ብሎ ልክ እንደዚሁ ቅዠት የሆነ ትምህርት አለው እንደ ስንዱ አይነት እና ምን አይነት ትምህርት አለው ሰውየው በህልሜ ነው ብዙ ነገሮች የተገለጹልኝ ቆይ ይቅርታኛ ስለዳሳችሁ ማስማታም ነው አይ ኖ ያው ነው ፍየል ወዲ ቅዝምዝም ወዲያ ነው ያው ጉልቻ ቢቀያየር ወጣ ያጠፍጥም ስለሆነ ለማስረዳት ያክል ሰውየውም እንዲህ በህልሜ ይቻላል አሁንኛ ስለኛ ነው መስማት ይቺ ሚውት አድርጊ ሞዴሬተሮች ወይ ሚውት አድርጓት ከዚህ በኋላ አይደለም እና አዳምጤ ቆይ አንቺ ሚውት አድርጊ በቃ ይበለሽ ለሱ ድል ሰተሻል እሱ ይናገር ስለዚህ ምን በየያለው ደምሳሽ የሚባለውም ሰው በህልሜ አይቼ ነው እግዚአብሔር አናግሮኝ ነው ምን እኔ ለሄር ነው ስለ ደምሳሽ መሰበክ አልፈልግም ወንድም እየሰበኩ አይደለም ጥያቄ እየጠየቅኩት ነው እንዴት እንደሚለይ እሱ ለይቱ እንዲነግረን ነው ስለዚህ ወንድማችን ምን አርከን በህልሜ አይቼ ነው በራይ ተገልጾልኝ ነው ደምሳሽ የሚባለውም ሰው እንደዚህ ነው የሚለው በራይ አይቼ ነው በህልሜ ነው ፍቅር ሲዝም በላለኝ እንደዚህ በላለኝ ብሎ የተናገረው አንተ ስንድ የስንዱን መገለጥ በዚህ ወይ ኮን የተረዳው ከደምሳሽ ጋር በምድም ተለያየው ነው አይደል ይቅርታለት ከቤተ ክርስቲያን የራቀ መልእክት የለም ነው ሌላኛው አንድ ነገር ደግሞ የምጠይቀ መንፈስ ሁሉ ከእግዚአብሔር መሆኑን መርምሩ ይላል አንተ አሁን ከእግዚአብሔር መስማት ምንድነው መስፈርት ህልም ቅዠት ይሁን ሰይጣን በሌሊት በጆሮ ገብቶ ይሁን ምን እናቀረን በምን ይመረመር እሱ እውነት ነው ማለት
ለምሳሌ ሱባኤ ምን ይዘበት ሁኔታ እንግዲህ በዛ መልኩ ሰይጣንን ነገርኝ አሁን አንተ መለከህን ነገርኝ ህልሙን የመረመርክ መንፈሱን ሁሉ መርምሮ ስለምን እንግዲህ እኔ በቀንነት ነው ማለት እንጂ ያቺን ማቀርበው በቀንነት ማለት በቅንነት ማለት ማለት ነው እንዴ? በቅንነት ተብሎ እንዴት መልስ ይሰጣል? መመርመሪያ መለኪያ ነው። እውነት የሚፈልግ ሰው እንዴት ነው ማለት የሆነ ነገር ለማረጋጋት እውነት የሚፈልግ ሰው ያው እግዚአብሔር የሚገልጽ አምላክ ነው ማለት አዳፍኖብን ወደ እንድንጠፋ የሚያደርግ አይደለም። እሱን አይደለም የጠየቅኩ። አሁን አንተ የተገለጠልህ ከእግዚአብሔር መሆኑን በምን አወቅ? ምን በተደጋጋሚ የጠየቅኳቸው ጥያቄዎች አሉ። መለኪያህን ንገረኝ። አንተ ጥያቄ ለምን አንድ ሚሊዮን አይሆንም? በምን ለካኸው ልክ መሆኑን? በመጽሐፍ ቅዱስ ነው ወይ በድርሳን ነው ወይ ቤተክርስቲያን ውስጥ ባለ ድርሳን ወይ ደግሞ በምንድን ነው የለካኸው? ለምሳሌ እሺ፣ እኔ አንዱን ድንገት ያው ንገረኝ ብላችኋል። አንዱን አዩ ያልኩትን ነገር ልናገር፣ ምክንያቱም ምናልባት መረጃ ከሆነ እኔ ቅድስት ስላሴ ስዕላቸው ላይ በሚታየው መልኩ አይደለም። ያው በህልሚ ራእይና በህልሚ የተገለጠልኝ እንዴት ነው? ምን የተገለጠልህ? ሱባኤ እኔ ህንድ ሀገር ነበርኩ ተማሪ ሆኜ ማለት ነው። ጭራሽ እንደ ሀገርማ ከተገለጠልህ ሰይጣን ነው። እሺ ከተም ግድ የለህም እሱን ጦ እና ይሄ መልእክት ትክክለኛ መሆኑን ማረጋገጥ እፈልጋለሁ። ምክንያቱም መልእክቱ ከተዋህዶ የወጣ አይደለም። ማለት ቤተክርስቲያን ያሉ ችግሮች አሉ፣ እንደገና ምዕመን ጋር ያሉ ችግሮች አሉ። እነዛ ነገሮች ይነገራሉ። እነዚህ ነገሮች መስተካከል አለባቸው የሚሉ ነገሮች ስላሉ እውነት ይሄ መልእክት ትክክል ነው ወይ የሚለውም ምን ብዬ ከመግባቴ በፊት ጥያቄ አቅርቤያለሁ እና በምን አይነት ነው ያየሁት? ታዲያ እግዚአብሔር ስንዱን ተከተላት ብለዋል፣ ሃይማኖት መስረት ብለዋል፣ ዶግማ መስረት ብለዋል። አሁን እስከ ዛሬ ለአንድ ሺህ ምናምን ዓመት የነበረው ሃይማኖት ስህተት ዶግማም አልሻርም። አይ አታዋክቡ። ለማንኛውም በወከባ አይደለም። እሺ ቀጥል። በወከባ ሳይሆን እንግዲህ እናንተ እንደምትሉት በማስረጃ እናንተ ማለት እስካሁን እኮ ኢዮብን ማስረጃ ሲጠይቅ እኮ አልጠየቅከው፣ አላሳየውም እኮ። ምንድን ነው ያልከው? መገለጥ ነው አልክ። የማን መገለጥ ነው እንላለን? የእኔ መገለጥ አልክ። በህልሜ አይቼ ነው አልክ። የእኔ መገለጥ ማለት የእኔ መገለጥ ማለት የመልእክቱ መገለጥ ነው እንጂ የእኔ መገለጥ ምንድን ነው? ለአንተ ገልጦልኝ ነው አልክ። በህልም በራእይ ታይቶኝ ነው አልክ። ስላሴ ስዕሉ ላይ ያለው እንደዛ ሳይሆን በሌላ መንገድ አልክ። እስካሁን እኮ ይሄ ነው የሚባል ተጨባጭ ነገር እኮ አይደለም እኮ። እኔ ሙሉ ነገርን እኮ እየሰማችሁ አይደል? ጣልቃ እየገባህ እና ይሄን ጥያቄ ጠየቅኩኝ። ትክክል ነው አይደለም ወይ የሚለውን ጠየቅኩኝ። እኔ እንግዲህ ቦታው ሞቃት ነው የነበርኩበት እና ሱባኤ ገብቼ ጠየቅኩኝ እና በምጠይቅበት ሰዓት ምንድን ያየሁት እኔ በዛ መልኩ ይመለስልኛል ብዬም አይደለም፣ ግን ሰማዩ ላይ አረንጓዴ፣ ቢጫ፣ ቀይ በክብ ነው የሚታየኝ እና እዛ ላይ ልክ ስላሴዎች እኔ እንግዲህ ከአንደበት የሚወጣው ስላሴ ብዬ ነው ከአንደበት የሚወጣው፣ ግን እዛ ስዕሉ ላይ ባየሁት እንትን አይደለም አቀማመጣቸው። ልክ እኛ መድኃኔዓለም የምንለው ከጎናቸው የተቀመጠ ሁለት ሽማግሌዎች አሉ እና መድኃኔዓለም ደግሞ ከጎናቸው በግራ በኩል ነው የሚታየኝ እና ፊቱን ወደ እኔ ሳያዞር እኔ በግማሽ ነው የሚታየው። ከዛን ምንድን ነው የሚሆነው? ከልጆች ጋር ኳስ እየተጫወትኩ ነው የሚመስለኝ እና መሬት ላይ ወድቅና
ከሰማዩ ላይ ከማየው ነገር አንጻር ነው የሚመስለኝ እና ወድቅና ስላሴ ብዬ እጣራለሁ። ወንድማችን እባክህን በዚህ ልክ ራስህንም አታታል፣ ለሌሎች እህቶች ወንድሞችም ደግሞ በዚህ ልክ ይሄ ያው መሰናክል የሆነ ነገር ባትናገር መልካም ነው። ስምህን ማን ነበር ያልከን? ከይቅርታ ጋር ሀብተ ገብርኤል። አለማዊ ስምህ ማን ነው? እንዳሻው። እንዳሻው፣ እኔ አንተን በክርስትና ስም አልጠራም። ምክንያቱም ክርስቲያን የምንለው ሀብተ ውልድናውን ስመ ክርስትናውን እና ደግሞ ስርዓተ ቤተክርስቲያን ትምህርቱን ጠንቅቆ ጠብቆ የኖረን ሰው ነው። ከዛ ውጭ ግን አንተ አሁን ዳግም የቂደር ጥምቀት የሚያስፈልግ ሰው ነህ። ማስረጃ ማለት ህልሙ ነው አያውቅም። እንዳሻው ማለት ማስረጃ እሱ ነው ንገረን አላችሁ። እንግዲህ ይሄንን ከተናገርኩ በኋላ ማስረጃ አይሆንህም ነው ሚት ላደርግ። ጸጥ በልሽ አንተ። በቃ አሁን የአንተ ንግግሮች ሲጀመር አመጣጠም ከህንድ ሆነ የምታየው ነገር እንደ ህንድ ፊልም ሆነ ምንም ያየሃቸው ነገሮች ተኝተ ስላየኸው ስለ ቃዥ ስለ አንቀላፋ ያ ነገር እርግጥም ከእግዚአብሔር ነው ማለት አይደለም። ሲጀመር ክርስቲያኖች በተለይ በማህበራት ስም የምትሰበሰቡ ኦርቶዶክሳውያን ለዚህ ነው የምንከለክለው። በብዛት መሪ በሌለበት መንጋ መሰብሰብ የለበትም። ክርስቲያን እህት ወንድሞቻችን በማህበራችሁ ስም የሚመራችሁ ስርዓተ ቤተክርስቲያንን ጠንቅቆ የሚያውቅ አሰረ ክህነት ያለው ካህን ወይም ደግሞ እንደው ዲያቆንን በመካከላችሁ መኖር የሚያስፈልግበት ምክንያት ለዚህ ነው። ለምሳሌ ስንዱ የምትባለው ሴት እንግዲህ ለመጀመሪያ ጊዜ እንዲህ አይነቱን ሎጂክ ይዘ መጣች። እንደነዚህ አይነት ሰዎች ደግሞ ቀስ በቀስ ከሚያዩት ከሚሰሙት፣ ከዛ ደግሞ ከሚሰሙት ሎጂክ ደግሞ አንቀላፍተው ሶስት አይነት ህልም አለ። መጽሐፍ ቅዱሳችን ሶስት አይነት ህልም እንዳለ ይናገራል። አንደኛ ስጋዊ ህልም አለ። ስጋዊ ህልም ለምሳሌ ሲርበው ምግብ ሳይበላ ያደረ ሰው በህልሙ ኬክ ሲበላ ሊያድር ይችላል። በህልሙ ኬክ ሲበላ አደረ ማለት ግን ያው ይሄ ምንም ከንትን ጋር የሚገናኝ ነገር አይደለም። እንደገና አጋንንታ የሆኑ ህልሞች አሉ። ጥንተ ጠላታችን ዲያብሎስ በጣም በብዙ አይነት መንገድ ሰዎች ከፈቃደ እግዚአብሔር እንዲወጡ እንዲርቁ በጣም ብዙ ማሳጆችን ያደርጋል። ለምሳሌ በላይ ሰብ ታሪክን ብታስታውሱት ተአምረ ማርያም ላይ ኦርቶዶክሳውያን በላይ ሰብን ጥንተ ጠላታችን ዲያብሎስ ልክ ለአብርሃም ሶስቱ በአብርሃም በመመሪያ አድባር ስር አብ ወልድ መንፈስ ቅዱስ ሶስቱ ቅዱስ በሽማግሌ ያዘውን ታምሳል የተገለጹለትን ታሪክ አስመስሎ ነው። ስሞን ነበር የቀድሞ ስሙ የበላይ ሰብ እና በላይ ሰብንም ያታለለው ልክ ይሄን ያክል ተመስሎ ነው። እና ይሄ ጥንተ ጠላታችን ዲያብሎስ አዳምና ሔዋንንም በቀድሞ ከገነት በተባረሩ ጊዜ ቀድሞ በሱባኤ ሳሉ እንዴት አድርጎ እንዳሳታቸው የቤተክርስቲያናችን መጽሐፍት ይዘግቡታል። አሁን እኛ ለምንነግር ጥያቄዎች በአጠቃላይ መጽሐፍ ቅዱስ የማስረጃ እንደው ከአዋልድ መጽሐፍት እንኳን አንድም ማስረጃ የለህም። ነገር ግን የእናንተ ትልልቅ ማስረጃዎቻችሁ ተኝታችሁ አንቀላፍታችሁ ያያችሁት ማስረጃ ነው የሚሆነው። ይሄ ደግሞ በምንም ተአምር የሃይማኖት መሰረት ከጠየቃችሁኝ ነገር አንጻር ነው። ሌላ በቃ የጠየቃችሁኝ ስለዚህ ጉዳይ ነው። ሌላ አዋልድ የምጠቅስበት ጉዳይ አልነበር። ሳስበው ምንም የረባ ማስረጃ መጥቶ ምንነጋገር አይመስለኝም። ግን ወንድሜ እነኛ አካሄዶች ወደ ሃይማኖት ሕጸጽ እየሄዱ ነው ያሉት። ብዙ ሃይማኖታዊ የሆኑ ስርዓታዊ የሆኑትን እንደመጣች ነው የጣሰችው። አሁን ሃይማኖታዊ የሆኑ ጉዳዮችን የመጣስ ምክንያቱም ሰው ቀኖና ቤተክርስቲያን እየጣሰ በሄደ ቁጥር ከዶግማ እየተላተመ ነው የሚሄደው። ይሄ ብቻ አይደለም፣ ዘረኛ የማድረግ የሆነ ነገር ላይ መለጠፍ አይ ግዕዝ አምላክ ያደረገቻቸው ከዛስ ኦርቶዶክስ የሚለውን አንቀበልም የሚሉ መጡ ማለት ነው። አይ ርትዕት ካልተባለ እንዴ ኢትዮጵያ ውስጥ የተመሰረተ ሃይማኖት እኮ አይደለም። አያችሁ፣ ቀስ በቀስ ሰውን የሆነ ነገር ላይ እየለጠፈው ከዛስ ይለያታል። አሁን በእነሱ አካሄድ ብንሄድ ከእህት አብያተ ክርስቲያናት ለይተዋታል፣ ይችን ቤተክርስቲያን አግለዋታል፣ የእነሱን አካሄድ ብንጠቀመው ማለት ነው። ስለዚህ አሁን ካለው ሁኔታ ብትለይም አንዴ ወንድሜ አንዴ ሲጀመር የጻድቃን ማህበር አታደርጉት። የጻድቃን ማህበር ሆኖ አሁን ያለውን ሲኖዶሱን አራክሳችሁ አባቶችን አራክሳችሁ የምትከተሉት ግን ነብሰ በላ ሴትዮ ነው።
እንደዛም ልብ ውስጥ አታስቀምጥ እሺ የሰውን ኃጢያት የሚቆጥር እግዚአብሔር ነው አንተ በታዘዘልህ መንገድ ብቻ ተመራ ለአባቶች በስርዓት መታዘዝ ግዴታ ነው የነሱን ኃጢያት ቁጠር አልተባልክም እንዴ አይነት ስልጣን ማንንም አልሰጠህ የግላችን እያንዳንዳችን ነው በሰው ፊት የሚያቆመን አልነበረም በእግዚአብሔር ቸርነት ነው ሰዎች ሲሳሳቱም የነሱን እንደው ነውር ሰሩ ኃጢያት ሰሩ ብለ የነሱን ያራገብክ አንተ የጻድቃን ማህበር ውስጥ የተቀመጥከ አስመስለ መታወራው ትክክል አይደለም አንተ ከመወለድ ስንዱን ከመፈጠሩ በፊት እቺ ቤተክርስቲያን ስርዓት አላት ስትመጣ በዚሁ ስርዓት ነው የምትቀጥለው እናንተ ስለተሰባሰባችሁ ስንዱ ተኝታ ስትነሳ ቅዠቷን መገለጥ አርጋ ስለአወራች አንተም እሷን ተከተለ በህንድኛ ስለቃጀ ልክ ሊሆን አይችልም ስለዚህ ስርዓት ያለው ነገራችን ላይ እናንተ እንደዚህ ያዋከባችሁ ሚውት አድርገ እንዳታበራ ስለዚህ አካሄዳችሁ ሁሉ ይሄ ምንም ሴት ብትሆን የሴቶች ስብስብ ቢበዛው ግን አካሄዳችሁ ሁሉ የሆነ ይሄ ማጅራት መቼውን አካሄድ ነው የምትሄዱት ማጅራት መቼውን አካሄድ ሁሉ ነገር በጉልበት ጠምዝጂ ሁሉ ነገር እኔ ያልኩት ካልሆነ ሁለት ሶስት አንድ መነኩሴ አንድ ዲያቆን ታስቀምጥና ከዛን እነሱ ያብራራሉ አው ልክ ነው የተገለጠልኝ ይሄ ነው ይያለች ድራማ ተሰራለች ከዛስ ይሄኛው ግሩፕ ምን ላይ ነን እንደው እንዴት ነው ምንቀበላት የሚለው ማመዛዘን አይችልም ይሄው እንደሰማችሁት ነው ምን ብሎ ነው ማስረጃ የሚያቀርበው በህልሜ ተኝቼ ስላሴን አይቼ ከዛ እንደዚህ ሆኖ ምን አገባንኛ ለምን እንደሆነ ስለምናን ያልተቀበልን በእናንተ አከሄድ እሱም እኮ ተገለጸልኝ አለኩ ምንድነው ልዩነቱ ካንተ ደምሳሽም ተገለጸልኝ ያለው ምንድነው ልዩነቱ ካንተ ልክ እንደ ሰነዱ ነው የመጣው እሱ በነገራችን ላይ እሷ እንደመጣች እሷ እነሱ ተሳስተዋል ለኔ ማርያም ተገልጣ እንዲ አለችኝ አለች ይሄኛው መጣና ቀድሞ የነበረው ክርስትናም እስልምናም ነበር ሁለቱንም የላከ አምላክ የፍቅር አምላክ አሁን ደግሞ የመጨረሻ አድርጎ ነው ይላካለ ምንድነው ልዩነታችሁ ታዲያ ቤተክርስቲያኒቷን የወሮ በላ ስብስብ ለማድረግ ከሚደረጉ ጥረቶች ውስጥ አንዱ ይሄ የዚች የስንዱ ስብስብና ራይ 20 ምናምን የሚለው ስብስብ በጣም በሌብነት የጨቀየ ስብስብ ስለዚህ ክርስቲያኖች የምትከተሉት ማወቅ አለባችሁ ማን ነው የምትከተሉት ከማን ነው የምትማሩት ከማን ነው የምትሰሙት ሁለት ሶስት ጥቅስ ሲጠቅሱ ቀድማውን ጥቅስ ነበር አይደለ መጻፈኑ ግን ተከሰች ለምን ለሷ የዘመን አቆጣጣር ለሱ ትምርቷ በዘመን አቆጣጣር ግን የቤተክርስቲያንን ስልጣንና የአባቶችን ስልጣን ይሻረጁ ከመቼ ወዲህ ነው ዘመን አቆጣጣር እንዲካል ሆነ አባቶችን አልሰማም ማለት የመጣው ማን ነው እንደያነ ስልጣን የሰጣቸው ግን ደሞ ተሁት ለመምሰል እንዴት አድርገው እንደሚያላብሳቸው አይታችኋል ሰይጣን ሰዎችን ለማሳት ራሱን ምን ያህል እንደሚቀይር እርሶ ትላለች እናቴ ትሆናለች እኮ አሁን አክብራኝ አይደለም ማስመሰል ሆም ብለው እንደው ሰው እንደው ትህትናቸው ብሎ እንዲሳብላቸው ሰይጣን እንዲህ ነው የሚሰራው በነገራችን ላይ ሰይጣን ከሚሰራባቸው ነገሮች ውስጥ አንዱ እንደው እዛው ከውጭ ቆሞ ወደ ቤተክርስቲያን ጦር የሚወረወረውን ብቻ አጠብቁ ውስጥ ሆኖ የቤተክርስቲያን ቋንቋን እየተናገረ የቤተክርስቲያን የሚመስል ነገር ያደረገ ግን የቤተክርስቲያን ጣላት የሆኑ ብዙዎች አሉ እዚህ ያለውን ፍሩንዶም ውጭ ያለውማ ጥሩ ነው በቃ አንዴ አይተናል ውጭ ሆኖ ሲገሉን መሳሪያ ሲተኩሱብን እናቃቸዋለን ውስጥ ሆኖ እንደው ለቤተክርስቲያን የተቆረቆሩ መስለው እንደዚህ አይነት ደግሞ ነፍሰ በላዎችን እንትልንላቸው አንችልም ይሄ ወይ እነሱ እኮ ለቤተክርስቲያን ተቆርቆሮ ሊባል አይችልም ስለዚህ ጥንቃቄ አድርጉ በተለይ በውጭ ያላችሁ እህቶች በየቴሌግራሙ እየተልከሰከሱ ህዝቡን ከቤተክርስቲያን ለማስወጣት የሚጥሩ ክፉኛ ስብስቦች ናቸው እና ራይ ምናም የሚለው ማለት ነው ስለዚህ ከእንደዚህ አይነት ወሮ በላ ስብስብ እንድትጠነቀቁ ለነነግራችሁ እንወዳለን እስከዛሬ ያልነበረ ስርዓት ድንገት ስንዱ መጣች ብሎ ሊመጣ አይችልም ስንዱም ብትሆን ማነች ምንድነችና ምን ያረጋች ነው የሚለው እንደ ወደፊት ማሳየት እንችላለን ለአግዚአብሔር ስለ እና መሰግናለን በዚህ ሐሳብ ላይ ልደት ያሳብ ካለ ላንተ መድልስት ልደት አለክ ልደት ይለም
ماشي ميكي عليك؟ علي جبريل علمو هيك جاتهم سرعي يتعمسلوت تايتوت كهونة من على بعد دقمو يتنيا لمالتنو انويس بمارنا لبون بكافت وينم اونت اونت يكزيابير انقال لماوك اونت يكزيابير منقست لممسكر كهونة ያውን ድሞች የነገሩት ነገር የሚጠየቁት ጥያቄ መልስ ስለሌለው እሱ ራሱ መልስ ስለሌለው እንዴት መልስ ሊለው እምነት ውስጥ ገባው እንዴት መልስ ሊለው ከደረት ውስጥ ገባው ብሎ ራሱን ቆም ብሎ ቢመለከትና ቢያይ ሸጋ ነው በያስባለው ያው እንግዲህ ብትማር ደስ ይለናል ብትማር ራስህን ብትቀይር ወደ እውነተኛው መንገድ ብትመጣ ትልቁ ዓላማው ይሄ ስለሆነ ደስ ይለናል ወንድማችን ካልሆነ ግን ያው ደግመ ተኛና እልሙን እንግዲህ አመሰግናለሁ ለማንኛውም ማሽ ሚኪ እግዚአብሔር ያክብርልህ ለት አለክ አለክ ለት የለም እሺ እንዳሻው ማይክን ከፈተው አዎ ከየሰማንክ ስላለ ነው መልካም እሺ እንዳሻው ሰነዱ ክህነት እንዳላት ታምናለክ ማለት ክህነት ሲባል ለምሳሌ አንተ አጥያ ስሰራ ንሳ ትገባለህ? አዎ እሺ ማን ጋ ነው ንሳ የምትገባው? የንሳ አባቴ ጋር እሺ ሰነዱስ ንሳ ትገባለች? እንግዲህ ማለት እኔ እንዴት ነው ማቀውስ? ለኔ የነገረኝ ካለ ያው ባላችሁ ባላችሁ ለምሳሌ ሰነድ አይደለም ንሳምት ገባው እሱ ነው አላቅም ኖ አይ ለምሳሌ እዚህ ጋር ያለነው እኛ ኦርቶዶክሳውያን በአንድነት ለምሳሌ እዮ ንሳብ ይገባ የት ንሳ እንደሚገባ እኔ ልጥራጥር አልችልም እዮ ንሳ ይገባል ሰኞ ንሳ ገብቷል ወይ ማክሰኞ ንሳ ገብቷል አይደለም ጥያቄ እዮ ንሳብ ይገባው የት ነው ስልጣነ ክህነት ያለው ሰው ጋር ነው ነገር ግን ብዙ ጊዜ በትር ይዛ አንዳንድ ጊዜ ሁሉ የሆነ የልጅነት ሪሚዋን በደም ስላልጨረሰች ይመስለኛል ክንፍ ያላቸው ቀሚሶች ሁሉ ታሰራለች አልፎ አልፎ ክንፍ ያላቸውን ቀሚሶች ሁሉ ታሰራለች አንዳንድ ትልልቅ በትሮችን ትይዛለች ከዛ ደግሞ ትልልቅ ወንበር ታሰራና ዛሬ ትቀመጣለች ከዛ ከተቀመጠች በኋላ ደግሞ የዚህ ሁሉ እንትን ፈላጩም ቆራጩም ምን ይሆነኝ እንዲህ ነው ትላለችና ለሁላችሁም እንደ መሪ ሆና ከፈጣሪ ዘንድ ተሰጣለች ብላችሁ ነው የምታምኑት አይደለ እንዳሻው እንግዲህ ያው የንክስና ጸጋ እንዳላት የምን ጸጋ እንዳላት ንክስና የንክስና በምን ላይ ነው የምትነክሰው ማለት በምን ላይ በህዝብ ላይ ነው ንክስና የሚሰጠው ማለት በየትኛው ህዝብ ላይ በኢትዮጵያ ሁለት አይነት ነው ያለው ኦኬ ስለዚህ እናንተ እንደምነታችሁ ከተወሰኑ አመታት በኋላ ይሄ አሁን ያለው መንግስት እንትን ሲል ብቻ የሆነ ታይም ላይ 4 ኪሎ ቤተ መንግስት የምትገባ የኢትዮጵያን ህዝብ የምትገዛ መንግስት ሆናለች ማለት ነው። ይሄ መንፈሳዊ ነው ነገሩ ስጦታውም መንፈሳዊ ነው ማለት አሁን እየሆነ አይደለም እያልኩ አይደለም። እሺ ከዚህ በፊት አንተ ከዚህ በኋላ የሚመጣ ሳይሆን አሁንም መንፈሳዊ ንግስናን የነገሰ አንድ ወይ ከቅዱሳን አባት ወይ ከሆነ ነገር አንድ ስም አስተውስና ነገረኝ ኢትዮጵያን የገዛ መንፈስ በመንፈስ ያገዛ ዘረ ወይ አሜሪካን የገዛ ወይ ጣሊያንን የገዛ ካለ ነገረኝ እስቲ ዘረ ያቆብን ማለት አሁን የዘረ ያቆብ እንደው ዘረ ያቆብ እንደሚያናገር ዘረ ያቆብ መንፈሳዊ ሳይሆን ምድራዊ ንጉስ የነበረ ንጉስ ነው መድራዊ ዘመን ያሳለፈው መድራዊ ንጉስ የነበረ ነው ከዛ ውጪ ደግሞ ለቤተክርስቲያን ብዙ አስተዋጽኦችን ያበረከተ ሰው ነው ስለዚህ እሱ ንግስና መድራዊ ነው መንፈሳዊ ንግስና የሚባል ስለሌለ ማለት አዎ ግን አየንዳሽ መንፈሳዊ ለምንላችሁን ቤተክርስቲያን ጋር ስለት ያያዘ ነው ከቤተክርስቲያን ጋር ያያዘ አጼ ዘርዓ ያዕቆብ መድራዊ ንጉስ ነው እናም ይሄ ደግሞ የንግስና ዘመኑ አልፎም ደግሞ አልፏል አፈር ተጭኖታል አንድ ሰማያዊ ያለን ዘላለማዊ ንጉስ እግዚአብሔር ብቻ ነው መንፈሳዊ ንግስና የሚባል የለም እኔ ያው ተው መንፈሳዊ ሁሉ እዚሁ ንግስናው ላይ አንድ ነገር ንግስናው ላይ
ራእዮችን ታውቃቸዋለህ? ቴዎድሮስ ይመጣል የሚሉትን ያው ሰማለሁ ሚዲያ ላይ። ኦኬ። አንድ ንጉስ ሚስት ሲኖረው ሚስትየው ንግስት ትባላለች? ሚስትየው ንግስት ትባላለች። እሱ ልትባልም ትችላለች እንደ እንትኑ ነው። እሺ። እሷ ንግስት ስትሆን ባልየውስ? የእሷ ባል ንጉስ ሲሆን? ኦኬ። ስንዱ ይዛ የመጣችው የሆነ ጊዜ ንጉስ ነው ብላ ይዛ የመጣችው ሰው ምንዋ ነበር? እሱ እንኳን ትክክለኛ መረጃ አይደለም። ምናልባት ሌላ ምንም ይዛ የመጣችው ነው እንጂ ትክክለኛ መረጃ ነው ከራሱ አንደበት ሲነገርለት የነበረ ከራሱ አንደበት ማለት። ምናልባት እንደ ምኞት ጥሩን የተመኘው ብላ ያቀረበችው ነበር እንጂ እንደምኞት አይደለም። እሱ ነው ንጉስ ብላ ይዘ የመጣችው የተመኘው ነገር ጥሩ ነው ማለት። ንግስና የተቋረጠን ነገር ነው እንዲቀጥል ያደረገው የሚል ሀሳብ ሰጠች እንጂ እንትን አይደለም። ወዳጄ እንደዛ አይደለም። ንጉሱ እሱ ነው ብላ ነው ይዘ የመጣችው እና እንደሚነግስ ነበር የተናገረችው። ንጉስ እሱ ነው ብላ ይዛ ነው የመጣችው? አይ በእርግጠኝነት እኔ በቅርበት ስለማውቀው ጉዳዩ እንደዛ አይነት ነገር የለም። እንዴት አይነት ነገር ነው ያለው? አሁንም ያው ላይቭ ላይ አይደል እየተናገርኩ ያለሁት? የውስጥ ሰው ያየዋል። እንዴት ይህን ትላለህ እባላለሁ አይደል? ግን ስላልተባለ አልተባለም፣ እንደዚህ አይነት ነገር አልተባለም። ምክንያቱም ልጁ የተመኘው ነገር ጥሩ ነው፣ በንግስና የነበረን እንትን እንዲመለስ ማሰቡ ጥሩ ነው ብላ ሀሳብ አቀረበች እንጂ ይሄ ንጉስ ይሆናል ቀጣይ የሚል እንትን የሰጠችው የለም። ልጁ የራሱ ተነሳሽነት ያው ነው። ሁሉን ነገር ማርያም ታናገረኛለች የምትለዋ ሴትዮ ለፌዴራል ፖሊሱም ዱላ ቃታ ለሚስበው ለሁሉም ማርያም ብላኛለች የምትለው ሴትዮ ይሄንን ሰውዬ ኦልሬዲ እንደዚህ አይነት ሀሳብ ሰጥታለች ከተባለ እንደ ሀሳብ ይያዛል። ምንም እንትን የለውም። ለማንኛውም የሆነ ሰዓት ከዚህ ቀደም ምናልባት የምታስታውስ ከሆነ የመጀመሪያ ነገር ብቻ ላስታውስ። በምትጸልዩበት ስብረት በምታደርጉበት ቤት ውስጥ የተቀበሩ የህፃናት አስክሬን ተገኝቶ ታስራ ነበረ ለተወሰኑ ጊዜያቶች። በዚህ ጉዳይ ላይ ምንድን ነው የእናንተ ምላሽ? ተባለ አምልኮ ጋር ግልጽ ነው፣ ይገናኛል። እኛ ለእናንተ እጅግ በጣም እናዝናለን፣ ከእውነት ለራቃችሁት ለእናንተ ከእውነተኛው መንገድ ረቃችሁ። መረጃውን አላጠራ ቆይ ሻሮክ ይልቁ አዳምጠኝ፣ ይርዘም ችግር የለውም አዳምጠኝ። እኔ እንደው ለእናንተ እኛ እናዝናለን፣ ከእውነተኛው መንገድ ርቃችሁ ልክ እንደ ባልትና ውጤት ቺን ታሪክ ያላትን ክርስቶስ በደሙ የመሰረታትን የዚችን ቅድስት ቤተክርስቲያን አስተምህሮ እንደ ባልትና ውጤት እንደ በርበሬ እንደ ሽሮ እንደ ኮረሪማ እዛች በተሰበሰባችሁበት ጣሪያ ልክ አስባችሁ እንደው ልታዘጋጇት ላሰባችሁ ለእናንተ እኛ እጅግ በጣም እናዝናለን። እግዚአብሔር ለንስሐ ይመልሳችሁ። እግዚአብሔር ወደ ንስሐው በእውነት የምትመለሱበትን ዘመን ያቀርበላችሁ። ነገር ግን ኦልሬዲ በጣም በብዙ ጊዜ ከባዕድ አምልኮ ጋር በተያያዘ በጣም ብዙ ሰዎች ያላቸው የአጋንንታዊ ልምምድ እናውቃለን። እና ይቺ ሴት እኔው የአእምሮ ሜንታል ፕሮብሌም እንዳለባት ግልጽ ነው። እናንተ ናችሁ ያላወቃችሁት። እና እሷ የአእምሮ ሜንታል ፕሮብሌም እንዳለባት ግልጽ ነው። ምንድን ነው እንደምታውቁት ትንንሽዬ ህፃናት ክንፍ ያላቸው ቀሚሶች ሲገለዛላቸው ደስ እንደሚላቸው እሷም ብዙ ቀሚሶቿ አብሮት ላባ ያለው ክንፍ ካልተሰራበት ብዙ ጊዜ ደስ አይላትም። እና ይቺ ሴት በቤቷ የህፃናት አስክሬን ተገኝቶ ታስራ ነበረ። በቤቷ ውስጥ የህፃናት አስክሬን ማለት ግቢ ውስጥ አይደለም፣ በቤት ውስጥ መኖሪያ ቤት ውስጥ የህፃናት አስክሬን ተቀብሮ ታስራ ነበረ። እንደው ለዚህ እመቤታችን ማርያም እንደው እንዲህ ያለችኝ ያለችው ነገር የለም? እንደው እንዳሹ ለመጨረሻ ጊዜ እንዶች ላስቸግር። አየ ማለት እኔ ጉዳዩን በቅርበት አውቀዋለሁ። ሚዲያ ላይ ከሰማችሁት እናንተ ምናልባት ሚዲያ ላይ ስለሰማችሁ ፖሊስም ላይ ይሁን የሰማችሁት ነገር ይኖራል።
እሱን ችግር የለም አሁን ለምን መስል ድንግል ማርያም እንዲያለችኝ ያለችው ነገር ካለ ፕሊስ እንደው በምን ተሸፈነ ማለት ነው እንደው እንደዚህ አይነት ወንጀል እና ፖሊስ በምን አጣርቶ እንድትወጣ አደረገ የሚለውንም ያዝ እሺ ምክንያቱም ሌላ አይምሮ ህመም ያ ቦታ ነገራችን ያይቆ በሽተኝነት ብቻ በቂ ነው አይ ይሄ ሌላ ለምን ወደ ሌላ ነገር ለመናገር ትሄዳለህ አንተ ይሄ አሽሙር የሆነ ውስጥ ለስድብ እየተዘጋጀ አይነት ነገር ነው ለስድብ እየተዘጋጀው ሳይሆን ይወለ እኔ ህግ ስለማቀ ነው እንደዚህ አልኩ ይወለ እንዳሽው አንድ ሰው ወንጀል ፈጽሞ ያይምሮ የጤና እክል ካለበት ማለትም በሜንታል ፕሮብሌም ደረጃ ችግር ካለበት በህግ አግባብ አይቀጣ ይሄ ዓለም አቀፍ ህግ ነው ስለዚህ አሁን እንደዚህ አይነት ወንጀሎች ታገኝተው ምን ተብሎ ተሸፈነ ነው ምን ተብሎ ተሸፈነ የሬሳው ጉዳይ ምን ተብሎ ተሸፈነ እንዴ ፈርስት ፕሌስ ይወል ምን መሰለ ያ ነገር ያ ቦታ ቤቱ አሁን ያለችበት ቦታ ኖራብ እታች ወርታ ከታተል በቃ እናመሰግናለን ከዚህ በላይ ከአንተ ቅዠት ጋር ብዙ መደረቅ ያለብን አይመስለኝም እግዚአብሔር አምላክ ወደ እውነተኛው መንገድ ይመልሳችሁ ወደ እውነተኛው መንገድ ነገር ግን በየጠጋ ጠጉ ይሄ ጽዋ ማህበር ያላችሁ በተለይ ኦርቶዶክሳውያን በጣም ጥንቃቄ ወሰዱ እኔ ላይቭ ላይ የማይነገር ብዙ አይቻቸው ብዙ ሰምቻቸው የማቃቸው ጉዳዮች ስላሉ እባካችሁን ስነ ስርዓት ያዙ ከቤተክርስቲያን እውቀቱ ያለው መሪ ከሌላችሁ በስተቀር ዝም ብላችሁ በዘፈቀድ አትሰብሰቡ ክርስቲያኖች ዝም ብላችሁ ሲጀመር ክርስትና የቤት ውስጥ ጌጥ አይደለም ተሰብስባችሁ በአንድነት እንደው መዘከርም ካስፈለገ የተራቡትን ማብላት የተጠሙትን ማጠጣትም ካስፈለገ ወደ ቤተ ክርስቲያን ቀረብ ማለትን አይናታኔ ፈጣን መረጃ ይላል አይ መድኃኔ ያለ እሺ ለማንኛውም እግዚአብሔር የተመሰገነ ይሁን ከፕሮቴስታንት ወንድሞቻችን ጋር የጀመርነውን ውይይት እንቀጥላለን በዚህ የሐሳብ ላይ ማጣቀሻ የምትሉት ነገር ካለ ድልስት እዮባ አንተዬ ሁላችሁም ዲያቆን የሚሉት ነገር ካለ ዲያቆን እስያስ አው ሲ አንድ ጊዜ እኔ እስከመለስ ድረስ ቤቱን ተቆጣጣ ሆፕ ዳንኤል የሚለው ፕሮቴስታንት ወንድማችን ነው በስላት ዙሪያ ጥያቄ አቀረበልንለት ነበር የሚመልሰውን ምላሽ እንዶ ተቀበልል እመለሳለሁ እዮባ እሺ ዲያቆን ይቀጥሉ እንዴት ዋላችሁ እግዚአብሔር ይመስገናለን እንኳን ደህና መጡ አቆሩ እንደምን አስወረዳችሁት በኋላ ሆነ እንጂ ቢኖር ጥሩ ነበር ትንሽ እንጠይቀው ምክንያቱም እንደዚህ አይነት ሰው ሲመጣ ምናልባት እቺ ነፍስ ልትድን የተጻፈች ከሆነ ቢኖር ጥሩ ነበር ለማንኛውም እንዳሻው ታች ሆነ ካልወጣ ልንነገርም እንችለው መልእክት መጀመሪያ ነፍስን ማዳን በጣም ትልቅ አስተዋጽኦ አለውና እዮባ መስሐብ ከቻልክ ብትስበው አንድ ሁለት ጥያቄዎች ነበር ሙሉ ውሎውን ምናምኑ ነግሯችኋል እኔ ወደ መሃል ላይ ስለገባው ምናልባት እዚህች ቀን እግዚአብሔር ከነፍሳት ሊጨምረው ያሰበው ሰው አነጋገሩ በጣም የሚያስፈራ ነው ምክንያቱም ነፍሱ ተጨንቃለችና እንደው ዝም ብለን እንዳንላቀው የነበረ ለማንኛውም እንዳሻው እዚህ ውስጥ ካለ መጀመሪያ መጽሐፍ ቅዱስ የሷ መንፈስ በሌለበት ኦኬ እዮባ እግዚአብሔር ያክብርልኝ ወረደ እንኳን ደህና መጣ እንዳሻው እንኳን ደህና ቆያችሁ እንደው እኔ አዲስ ስለሆንኩ አንድ ደቂቃ ብሰጥ ለምኝ ወንድሞችን ወይ አንድ ደቂቃ ተኩል ሳታረሙ ያው በእነሱ ፍቃድ ስለሆነ ቤታቸው ስለሆነ እንደፈለጉ ማረግ ይችላል ሲፈልጉ ያስከባሉ ቆይ መጀመሪያ አዳኝ እነሱ ናቸው ቆይ እንዳሻው ማትሰማ ከሆነ ያደረጉት ነገር ልክ ነው ልታስብለኝ መጀመሪያ ለመናገር ሳይሆን ለመስማት ፈጣኑን ለመስማት ከዛ ለመናገር እስኪ መጀመሪያ
እንዴት ልትገባ እንደቻልክ ትነግረኛለህ? ዝም ብለህ በአንድ ደቂቅ። ህልም አይተህ ነው የገባኸው ወይስ አይደለም? ወይስ ሰው ነው የወሰደ? እሺ፣ የለም ማለት ነው። መልካም። እንደዚህ አይነት ልጆች ሲገቡ፣ እንደዚህ አይነት ልጆች እንትን ሲሉ እሱ ከሆነ በአታይ ገብረ መስቀልም የተነሱ ጊዜ አንዱ የሰጠን መልስ ምንድን ነው? ቢያንስ ከዚህኛው የሚሻለው ምንድን ነው ያለን? ስለሳቸው በአዋልድ መጽሐፍ ተነግሯል። በአዋልድ መጽሐፍ ተነግሯል። ምንድን ነው አዋልድ መጽሐፍት? የትኛው ላይ እስኪ ያሳይ ስንለው፣ አይ በአዋልድ መጽሐፍት ነው። መጽሐፉን መግለጥ አይጠበቅብንም፣ ምክንያቱም አጋንንታዊ ትምህርት ከሰዎች እንዳትሰሙ ተብለናል። አጋንንታዊ ትምህርት በዚህ ዘመን ያሉ ሰዎች በክህነትም ያሉ በጵጵስናም ያሉ በምንም ያሉ አጋንንት ናቸውና ከነሱ ከሰማችሁ እግዚአብሔር ሊሰጣችሁ ያለው መንፈስ ከእናንተ ይጠፋል ነው የተባሉት። እና እንደዚህ አይነት ነፍሳት ሲገኙ ዮባ በተቻለ መጠን አይ ቲንክ ይሄ ልጅ እግዚአብሔር ወደ በረቱ ሊጨምረው ያሰበው ሰው ይመስለኛል። ምክንያቱም ድምፁ እየተንቀጠቀጠ ነው የሚያወራው። ብናስተነፍሰው እንዲያወራ ቢፈቀድለት ምን ቢል መጨረሻ በራሱ ቃል ራሱን ጠልፎ ይጥላል። እንዲህ አይነት ሰው ዋናው ትልቁ ነገር ወደዚህ ደፍሮ መምጣቱ ራሱ በጣም ነው የሚገርመው። ወደዚህ ደፍሮ መምጣቱ ራሱ እና ለማንኛውም ሌላ ቀን ከተመለሰ እግዚአብሔርችን ነፍስ እንዲያተርፋት ከዛች ክፉ ሴት መንፈስ እንዲያላቅቀው እንትንላለን። የመጀመሪያው ነገር ሌላ ሰው እንጂ አፈ አመስግንህ እየተባለ እሷ ተነስታ ንግሥተ ነገሥታት እኔ ነኝ ብላ እመቤቴ ተገለጠችልኝ ብላ እንደዚህ መቃዠት ስትጀምር ነው ሰዎች መሸሽ የነበረባቸው። ከዛ ደግሞ ካላንደር እየቀየረች በዓል እየቀየረች ስታታልላቸው ያኔ ደግሞ ደንብረው መጥፋት ነበረባቸው። እና የሆነ የምትቆጣጠርበት ክፉ መንፈስ ባይኖር ይሄ ልጅ ቪዲዮ ላይ የወጣ ነገር ምን ያለ ነገር እንደዚህ ድርቅ ብሎ አይከራከርም። እና የሚያሳዝን ነፍስ ነው። ጥንት ወላጆቹ ባሰየሙት በሀብተ ገብርኤል እንደው እሱ መልአኩ ራሱ ፈልቅቆ አውጥቶ ወደዚች ነፍስ እንዲጨምረው ጸሎታችን ነው። ግን የሚገኝበት መንገድ ካለ እንዳሻ ወንድማችን ሁላችንንም ፎሎ አድርገ በውስጥ መስመር መልእክት ልከ እንደ ውሎህን እንኳን ብንሰማው ደስ ይለናል። እግዚአብሔር ቢያወጣ ተስፋ እናደርጋለን። ለማንኛውም ያለኝ ይሄ ነው። እግዚአብሔር ባሉበት እሷንም ጭምር ከዚህ ክፉ ሀሳብና ክፉ መንፈስ ያላቃቸው ነው የምንለው። እንደነ ጀማነሽ ያሉ ነፍሳትም አሉ፣ ሰው ይዘው የሚጠፉ እብድ ካለ ተከታይ አይጠፋምና፣ ማንኛውም እግዚአብሔር ይርዳቸው። አሜን አሜን። ዲያቆን እግዚአብሔር ይስጥልን፣ ቃሎት ያሰማልን። ካለ ሀብተ ገብርኤል እንትን ፎሎ አድርጋቸው እና እናወራለን። ፎሎ አድርግ። እሺ ሆፕ፣ እንዴት አለ? እግዚአብሔር ይመስገን አለን። ከየት ቤተ እምነት ነህ? ወንጌላውያንማ እኛም ወንጌላውያን እኮ ነን። ከየትኛው ዲኖሚኔሽን ላይ ነህ? ምን አልከኝ? ሙሉ ወንጌል። እሺ ድምፅህን ትንሽ ከፍ አድርገህ እናውራ። ርዕሱ ቅዱሳት ስዕላት ነው ብሎናል እና ፈለገ፣ ቅዱሳት ስዕላት በመጽሐፍ ቅዱስ የተከለከሉ ናቸው? ስዕል የተከለከለ ነው በአንተ እምነት? ቅድም ከልጅም ጋር ከወንድሜ ጋር እያወራን ነበረና ትንሽ
የተነጋገረ ነበረ በመሃል ተቋርጦ ወጥቼ ነው እንጂ ያወራን ነገር ነበርና እንደውም ዘዳግም አራትን አንስተን እና ዘጸአት 25ን እሱም አንስቶ ስለ ኪሩቦቹ በስርየት መቅደኛው ላይ ስለተሰሩት ኪሩቦች ከዛ ደግሞ ነገር መጽሐፍ ላይ ሄዶ በሰለሞን ቤተ መቅደስ ውስጥ ስለነበሩት የኪሩብ ስዕሎች እና የዘንባባው ስዕሎች እነሱንም አንስቶ ያወራን ነበርና እኔ እንደውነቱን ለመናገር በፍቅር ትምርቱን ሰምቶ ለመውጣት በመልካምነት ለመማር ምናምን ነው እንጂ እንዲህ ዝም ብሎ አጓጉል ምግብት ለመሟገት ሳይሆን እኔ ዘዳግም አራትን ሳነብ የሚገባኝ ነገር ምንድነው እግዚአብሔር የተቀረጹ ምስሎችን እንዳንሰራ በሴትም ስፔሲፊክ አርጎ በወንድም በላይ በሰማይም በታች በመድረም በእንስሳም በዋፋትም ሁሉ የተቀረጸው ምስል እንዳንሰራ ኢቭን ከፍ ብሎ ደግሞ ከ15 አካባቢ መስለኛል ቁጥር 15 አካባቢ ደግሞ እግዚአብሔር በኮሬብ በተናገረ ጊዜ በእሳት በተገልጦ በተናገረ ጊዜ ከቶ ምስልና ላያችሁምና ተጠንቀቁም ስለሚል ከዛ አንፃር የስዕላት ምልከታ እንዴት ይታያል? እኔ እንዳንድ መጽሐፍ ቅዱስ እንደሚያነብሰው የሚገባኝ ስዕላትን ይቅርታ ካስረዘምኩብህ ነበር ወይ ይቅርታ ግን ነው ፐርፐዝን ያሁን እንዲይዝ ኦርጋናይ ግሩፕ አይታም ኢምፖርት ድምጽ ማጋ ነው ሻውን ተስተካክሏል እና እኔ እንደ ፐርፐዝ እኔ ለምሳሌ አሁን ስዕላትን ምን ብዬ ነግሬው ነበር መሰለ ስዕላት ለማስተማሪያነት አሁንኛ ከልጅነታችን ጀምሮ በስዕል እንማራለን በገጠሩ አካባቢ ደግሞ ብዙ ሰዎች አልተማሩ ሰዎች ይኖራሉ ስዕል ገላጭ ነገር ነው አርት ነው ጥበብ ነው ከጥንት ጀምሮ የነበረ ነገር ነው ሰው በየትኛውም ሁኔታ ቢሆን ከስዕል ከጥበብ አርት ሊላቀቅ አይችልም በምንም መልኩ ቢሆን የሚገልጹ ሐሳብ የሚሰጡ ነገሮች አሉት ግን ከአምልኮ አንፃር ወረድ ብለን ደግሞ አሁን እዚህ ላይ ቲክቶክ ላይ ቀርበው ትንሽ መጽሐፍ አንብበው የእግዚአብሔርን ቃል ተረድተው የሚያናገሩትን ሳይሆን ወረድ ብለን በየቤተ ክርስቲያናቱ ያሉት ምእመናን ስናይ ስለ ስዕል ያላቸውን አመለካከት ሳስብ በስዕል ፊት የሚሰግዱትን የሚያመልኩትን ሳስብ እና ዘጸአት አራትን ዘዳግም አራትን ሳስብ እኔ አእምሮዬ ውስጥ መልካም ስሜት አይፈጥርብኝም እና በዚህ ጉዳይ እያወራን ነበር አባቴ ዋ ኦኬ እሺ ጥሩ ነው ዘጸአት ላይ ያለውን ወይም ዘዳግም ላይ ያለውን ስዕላት አይከለክልም ወይስ ይከለክላል ነው ሐሳብ አጭር ባጭሩ ይከለክላል ነው የኔ ይከለክላል ካልክ እሺ ይከለክላል ካልክ ስንማር ምንም ስንል ካርት ልንላቀቅ አንችልም ስለዚህ ስዕል ማምን ነው ከኛ ሊልቅ አይችልም የሚል ነገር ተናግራል ከከለከለ ለምንድነው አርት ነው ብለህ የምትጠቀመው? አሁን እኔ ይከለከላል ብዬ ያልኩበት ምክንያት ምንድነው መጽሐፉም የሚነግረን መቼ መጽሐፍ ቅዱስ ከኃጢአት ከአምልኮት ከጌትነት ጋር የተያያዙ ሐሳቦች ስላሉት ከዛ አንፃር ከታየ ስዕል ከአምልኮት ከስግደትና አምላካዊ ማንነትን ከመግለጽ አንፃር ከታየ ይከለከላል ግን እንደማስተማሪያ እንደ አርት ከታየ ደግሞ የሚከለከል ነገር አይደለም አሁን እኔም ጣቤ እኔም ችግሬ ከአምልኮ ጋር ከተያያዘው ከአምልኮ ጋር ከተያያዘ ስትል ከተመለከ ይያልከ ነው ድምጽ አይሰማም አምልኮትን የሚገልጽ ከሆነ እግዚአብሔርን አሁን ለምሳሌ አሁን እግዚአብሔር ሲናገር በዳግም በዘዳግም መጽሐፍ ላይ አሁን መልክን ከተወላያችሁም እና ያለ የስላሴ ስዕሎች ናቸው ብሎ ማስቀመጥ አይከብድም ወይ መልኩ የታየስ ቢሳል መልኩ የታየ ቢሳል ችግር የለብህም ማለት ነው ከአምልኮ ውጭ ከሆነ የማይመለክ የማይሰገድለት ከሆነ ለትምህርት ከሆነ ለምሳሌ በእኛ ቤተክርስቲያን ስዕል አይመለክም ሱን አንተ ልትለይን ትችላለህ አንተ ወደ መጽሐፍ ቅዱስ የቀረብክነ ወደ ትክክለኛው ትምህርት የቀረብክነ ስለ ትምህርት ነው ያወራን ያለነው ስለ ትምህርት ነው ያወራን ያለነው ኒውትራሉ ማህበረሰብ ስትወርድ ግን ወደ ማህበረሰቡ ስንሄድም ስዕል አይመለክም በጣም አሪፍ ነው ስዕል እንዳታመልኩ ከተባለ ይሄ በጣም ደስ የሚል ነገር ነው በጣም ደስ ይላል እኔ ይሄን እንደውም ቴክስላል ሆነ ቆይ አንዴ ሲጀመርም ያመለኩ ስላል ሆነ ሲጀመርም በቤተክርስቲያን ስዕላት ስለማይመለኩ አታምልኩ አይባልም የማያጨሰው
አታጭ ሳይባልም በቃ ከጅምሩ አያጨሰው አሁን ይሄ አመለካከት እናንተ ጋር ነው ያለው ይመለካል ስል ምናም ይለው እናንተ ጋር ነው ስለዚህ አሁን እንደው ጥሩ ነው ካልተመለከ ጥሩ ነው ምናምን ያልከው አንዳንዱ አይመለክም እየተባለ አረ ታመልካላችሁ ብሎ የሚከራከርም አለ እንደው አመልኩ በሚመስል ሁኔታ ግን እኛ ቅዱሳት ስዕላትን አናመልክም የሚመለከው አንዱ እግዚአብሔር ነው በስዕል ፊት እንሰግዳለንና ስዕሉን እናመልካለን የተለያየ ነገር ስለሆነ እኛ ስዕላትን አናመልክም የቤተክርስቲያን ትምህርትም እንደዛ አያዝም ግን ምን የሚል ነገር አንስተሃል እንደው መሬት ላይ ያሉ ሰዎች ምናምን የሚል ነገር አንስተሃል መሬት ላይ ያሉ ሰዎች በቤተክርስቲያን ትምህርት ነው የሚዳኙት ቢሳሳቱ ግለሰቡ ተሳሳተ ነው የሚባለው በፕሮቴስታንት ውስጥ ለምሳሌ የሆነ ሰው ትምህርት ላይ ዶግማ ላይ ሊስት ይችላል ኦኬ የሆነ ሰው ሳይሆን በጣም ብዙ ሰው በተለይ ከስርዓት አምልኮ ጋር ተያይዞ ፕሮቴስታንት ውስጥ ያለውን ስህተት እኔም አንተም እንግባባ ይመስለኛል እሱን ይዘን ግን ትምህርቱ ልክ አይደለም ብለን ምንል ከሆነ እርግጠኛ ነኝ አንተም ፍቃደኛ አትሆንም እንደዛ እንድንተች ዛይነት እኔም የሞኝ ክርክር አልገጥምም እኔም ባንድ ሰው ስተት ለምሳሌ አሁን አንድ የኦርቶዶክስ አባት ሲጠጡ ተገኙና ኦርቶዶክስ ተሰደበች ማለት ነው በያላስም ሰውየው ካራክተሩን ነው ያበላሽው የራሱን ካራክተር እኔ በዛል ዳኛትን ቤተክርስቲያኗ ግን አሁን ለምሳሌ በቅርብ እኔም ለከ ፓስተሮቹ ለምሳሌ እስራኤል ዳንሳ ሴት ለመድፈር ሲሞክር ወይም ሲደፍሩ እንዳስረገዘው ማለት ነው እንትኑ ስለለለኝ ህጋዊ የሆነ መረጃ ስለለለኝ ይድፈራ ያለ ማስረጃ እኔ ማስረጃ ላሳይ ይችላል አረኔ መልከተኝ ነው በኦርቶዶክስ ውስጥ ባሉ ስተቱ በኦርቶዶክሳውያን ውስጥ ባሉ ስተቶች በመህመናን ስተቶች ቤተክርስቲያኗ ጀጅ አትደረግም በፕሮቴስታንት ውስጥ ያሉ መጥፎ ስራ የሚሰሩ ሰዎች ባሉበት ሌላኛው ማህበረሰብ ጀጅ አይደረግም በሱ ስማማለሁ ኦርቶዶክስም በዛ ጀጅ አትደረግም ስማማለሁ ግን እንደ ጄኒዩን ግን አሁን እኔ መጠየቅን መፈልገው ምንድነው ያለ ስዕል እግዚአብሔር መመለክ አይችልም ወይ በቤተክርስቲያኗ ውስጥ ያለ ስዕል አድኖ እግዚአብሔር መመለክ ያቀተዋል ወይ ደግሞ እግዚአብሔር መንፈስ ነው የሚያመልኩትም በእውነትና በመንፈስ ያመልኩታል ስለሚል በመንፈስና በእውነት ብቻ ካለ ስዕል መመለክ አይችልም ወይ ኦኬ እግዚአብሔር ያለዚህ ነገር አይመለክም ተብሎ በገደብ የሚመለክ አምላክ አይደለም በገደብ የሚመለክ አምላክ አይደለም ያለ ስዕላት ይመለካል ያለ ስዕላት ይመለካል ማለት ግን ስዕልን ተቃውመ ለራስ የሆነ ትምህርት ሰጠ ከዛን ይሄ ስዕሉ ሲሳል ጣዖት አምልኮ ይሆነብህ ምናምን ከሆነ ከጅምሩ ይመለካል ላይመለክም ሳይሆን ያንተ አስተሳሰብ መታከም አለበት ወደሚል ነው የምንሄደው ገብቷል ነገር ግን ዶግማ ሆኖ ማለት ይሄ እንዲህ ካልሆነ በቃ ይሄ የለም የሚባል አይነት አይደለም ለምሳሌ ቅዱሳት ስዕላቶች አሉ በስዕላት በኩል እኛ ምናደርገው ወይ እኛ ያለን ትምህርት አለ ግን ያ ስዕሉ ማቴሪያሉ አምላክ ነው ይመለካል አላልንም ምን ጊዜ የሚመለከው አንዱ እግዚአብሔር ነው ቆይ አንዴ ልጨርስ የሚመለከው ምን ጊዜ አንዱ እግዚአብሔር ነው እግዚአብሔር ለመመለክ ሁኔታዎች ብጨርስ አይሻልም ጠይቀኝ እየመለስኩ ነበር እና አሪፍ ነው መልስ አሪፍ ነውና በዛው አብረን እንድትመልስልኝ ስለፈለኩ ነው አባቴ ይቅርታ እንትን እንድትነግረው ብዬ ነው ምንድነው ፐርፐዛቸው ይሄንን እኔም ስለማላቅ የስዕላቶቹ ፐርፐዝ ምንድነው የሚለውን አብረን ነገር ይቅርታሽ እሺ እሺ እንግዲህ ቅዱሳት ስዕላት የመጀመሪያው ነገር ገላጭ ናቸው ቅዱስ ጎርጎሪዮስ የሰማይ መስኮቶች ይላል ገላጭ ሆነው ለምሳሌ ጌታ ኢየሱስ ክርስቶስ 5000 የሚያክለውን ህዝብ ሲመግብ ሁለት አሳ አምስት እንጀራ እንዲ ሲያበላ ስታይ እሱን በጽሑፍ አለ ጽሑፉን ስታነብ በህሊና ተስለዋል አይደል ጻፊዎች ይሄንን ለሰዎች ሰባኪዎች ይሄንን እንደ ለህይወት በሚሆን መልኩ አድርገው ይሰብካሉ አንደበት ያላቸው ጻፊዎች በጣም በሚገርም ሁኔታ የጌታን ታምር በተለየ መልኩ ያረጉ ለመጻፍ ይሞክራሉ ሰዓሊዎች ደግሞ ይስሩታል ስለዚህ መማሪያ ይሆናል የመጀመሪያው ሁለተኛ ያ ለምሳሌ በጸሎት ለጸሎት ስቆም እኔ ለትኩረት እጠቀምበታለሁ ገላጭ ሆኖ አየዋለሁ
ጌታ ኢየሱስ ክርስቶስ ስለኔ ተሰቅሎልኛል የስቅለቱን ስዕል ሳይ ሙሉ ስዕል ነው መታየው ዛጋ መንገላታቱን መገረፉን በጦር መወጋቱን መቸንከሩን የተገረፈበት ማቴሪያል ምን ይቀራል የጴጥሮስ መካድ የዶሮ መጮ ይሄ ሁሉ እዛ ስዕል ያለ አይ ስዕሉን ሳይ ስዕሉን አሻግሬ ጌታዬ ነው ማየውኔ ስዕሉ ላይ አልቆምም ገብቷል ልክ ለምሳሌ እንዴት መሰለ ለምሳሌ እኔ እናቴ ሞታለችና የእናቴን ፎቶ ሳይ ፎቶ ላይ አይደለም ቆሞ ፎቶውን አሻግሬ ከሷ ጋር የነበረኝን የልጅነት ጊዜ ነው ማየው ፎቶውን አሻግሬ ማለት ልክ እንዲሁ በስዕላት በኩል አልፈን ያንን የተሳለለትን አካል ነው የምናየው የእመቤታችንን ሳይ አየውና ምን አይነት እናት ናት ጌታ የመረጣት ለድህነት ሰው ሲሆን በርሷ በኩል የመጣ እንዴት ንጽህት ናት ይሄን አይበታለሁ ከዛስ ስጋዊን አይበታለሁ ነገረ ስጋ ያምላክ ሰው መሆን አሻግሬ ተደረገው ነው ማየው ስለዚህ በቤተ ክርስቲያናችን ስዕላት ለዚህ አገልግሎት ይውላሉ ያለ ስዕል አምልኮ የለም ግን አይባልም ስዕል መኖሩ ደግሞ ጣዖት አምልኮ ነው አያስብልም ይሄ ስህተት ነው ስለዚህ ምንድነው ልልምፈልገው ለምሳሌ ስትጸልይ አንተ ፊለፊተው ይሆን ነገር ይኖር እሱን አስበው አይሁንም ይሁንም ወይ ቦታው ተመችቶም ይሁን የምጸልይበት ቦታ ምናምን ግን ፊለፊተው ያለው ነገር ፊለፊተ ስላለ ብቻ ፊለፊተ መኖሩ ታመልከዋለህ አያስብልም ብዙ ጊዜ ሰዎች የሚሸወዱት እዚህ ጋር ነው እኛ ፊት ስዕላት መኖራቸው ስዕላትን እንደምናመልክ አድርገው ያስባሉ ግርግዳም እኮ ይኖራል ስዕሉ ባይኖር ፊለፊት መኖሩ አይደለም አምልኮ የሚያሰኘው ያንን ነገር አምላኬ ብለህ ማሰብ ነው አምልኮ የሚያሰኘው ያን ነገር የምታይበት መንገድ ነው አምልኮ ነው አይደለም የሚያስብለው ሐሳቡ ማለት ነው እኛ ደግሞ እነኛ የሚመለኩ ናቸው ብለን አናምንም ከጅምሩ አናመልክም ማለት ነው መጽሐፍ ቅዱስ የሰውን አስተሳሰብ ያያል መጀመሪያ ጌታ ኢየሱስ ክርስቶስ ይሄንን ነው የሚናገረው ለምሳሌ ሙሴ ሰው ገሏል አልገደለም ገሏል ግብጻዊውን ገሎታል እኮ እግዚአብሔር ለዛ ሲገስጸው አይተራ አላየ ነው አትግደል የሚል ህግ ሰጥቶታል ከዛ በኋላ አይደል አትግደል የሚል ህግ ግን ሰጠ እግዚአብሔር ያ ግን ጽድቅ ስለነበረ አይደለም የገደለበት ኢንቴንሽን ግን ሰው የመግደል አልነበረም መግደልንም ለማበረታታት አይደለም ስግደትም ላይ ስንመጣ ለእግዚአብሔርና ለንጉሱ ሰገዱ ይላል የሰገዱበት ኢንቴንሽን ነው ለንጉሱ ንጉሱን አመለኩ እንዳንል የሚያደርገን ምክንያቱም ንጉሱ ሰው ነው አምላክ አይደለም አይመለክም ኢንቴንሽናቸው ምንድነው የሚለው መሰረታዊ ጉዳይ ነው የኛም ኢንቴንሽን በስዕላት ፊት መስገዳችን ስዕላት አምላክ ናቸው የሚል ስላልሆነ ታመልካለህ ልትለኝ አትችልም የመጀመሪያ የእምነቴን መግለጫ መሰጠ እኔ አንተ ትጠይቀኛለህ ጠያቂ ነው የምትጠይቀኝ አንተ እኔ ስላልጨረስኩኝ መጠየቅ አትችልም የኔን እምነት ስጠይቀኝ የማምነውን ስነግርህ የማምነው ላይ ተመስርተ ስህተት ከሆንኩ በዚህ እምነት ስህተት ነህ ትለኛለህ የማላምነውን አንተ ያሰብከውን ስህተት ነው የምትል ከሆነ ግን እሱ ያንተን ሐሳብ ገንብተ ራስ ማፍረስ ነው ስትሮማን ፋላሲ ይሆናል ይሄና ከዛ አንጻር ነው ሆፕ ተመልሶልሃል ጨረስኩ እንዴ እንዳላቋርጥ ብዬ አዎ ጨርሻለሁ እሺ የነገርከኝ ነገር ያው እንዳንተ አመለካከት እንዳንተ አገላለጽ ብዙ የሚስማሙ ነገሮች ቢኖሩም አሁን ዘዳግም 4 እና እግዚአብሔር መንፈስ ነውን እንዴት እግዚአብሔር መንፈስ ነው የሚያመልኩትም በእውነትና በመንፈስ ያመልኩታል የሚለውን ሐሳብ እንዴት ነው ልናስገደው ምን ይችላል ለምሳሌ አሁን ዘዳግም 4 15 ጀምሮ ተላላያችሁምና ተጠንቀቁ ይላል እሱን እንዴት ነው ልናስገደው ምን ይችላል እሺ ዘዳግም 4 ዘጸአት 20 ለያሉት ስለ ጣዖት አምልኮ ነው የሚናገሩት ጣዖትን ለሚያመልኩ የተሰጠ ትእዛዝ ነው የጥጃ መልክ እየሰሩ ለሚያመልኩ ለእነርሱ መልኩን አላያችሁም ይሄ ነው እንዴት ትላላችሁ አየ ያዳናችሁ በመልክ ተቀርጾ ይሄ ነው የማትሉት ወይ መልኩ እንዲ ነው የማትሉት አምላክን ጥጃ ሰርታችሁ ለጥጃ እንዴት ትሰግዳላችሁ እንዴት ታመልካላችሁ
ዘጻአትም ላይ መታየው ይሄንን ነው ዘጻአት 20ም ላይ መታየው ይሄንን ነው ስለዚህ ጣዖት አምልኮ የሚመለክ ቅርጻ ቅርጽ ስህተት ነው ይሄ ውግዝ ነው በእግዚአብሔር ላይ ደባል አምላክ ማምለክ ነው ይሄ ከኃጢአት ሁሉ ኃጢአት ነው እኔ ቀናተኛ አምላክ ነኝ ከእኔ በቀር ሌሎች አማልክት አይሁኑልህ ነው ያለው ጌታ የዘጻአት 20ን ከቁጥር 3 ቆይ አንዴ የወንድ የሴት የጣዖት አምልኮ ጥጃ ሰርተው ማምለካቸው ያመጣው መዘዝ ያመጣውን ነገር በሙሉ ተከትሎ ደግሞ የሰጠው ዲስክሪፕሽን አለ እግዚአብሔር በላይ በሰማይ በታች በመድርም በወንድም በሴትም የተሰራው ምስል ለራስ አድርገህ እንዳትሰግደላቸው እንዳትስት ተጠንቀቅ ይላል ከላይም ጀምሮ ስለራሱ ሲናገር አይደል የሚመለኩት አይደል ቶ እኮ የሚመለኩት አይደል ከቶ መልክን አላያችሁምና ተጠንቀቁ ይላል አሁን በቤተክርስቲያን ወዳጅ የስላሴ የሚመለኩት አይደል እኮ የሚመለክ ነው እንጂ ታዲያ ምንድነው አዎ አዎ ቆይ እዛ ጋ እየከለከለ ያለው እንደዚህ ይሆኑ ወንድ ሴት ይያል የማይመለኩ ሚል ሳይሆን ቶታሊ ስዕል ያመጣው ጣጣ ነው ያን ሁሉ ነገር ያስባሉ ስዕል ያመጣው ጣጣ ነው ሚሌቱ ጋር ነው ሲስዕል ሲጀመር ስዕል የተጠቀሙበትና በስዕል ምክንያት ነው ሚላለ ሲጀመር ክፍሉ ነው ሲያሳይ አሁን አንተ አልከኝ አይ እኔ አልኩን ሳይሆን እኔ አልኩን ሳይሆን ኦፕ ለነሱ የተሰጠነ አልከኝ እነሱ ለነሱ የተሰጠ ከሆነ ይሄ ነገር በዚህም ዘመን ያለውን ይናገራል ይቀንጥን ይላል ማለት ነው ወደ በኋላ ላይ ሄደት ብሎ ምን ይላል በየተራ እንድካወሩ ነበር ሚዩት ያርኩ ነው ያለሁት ሆፕ ሲጨርስ ትከተላለህ አንተኛው ሆፕ ደግሞ እየሰማኝ ብታወራ ጥሩ ነው ላቁም እኔ ላቁም አው ሰማኝ ይያልኩ እየሰማኝ አይደለም እሺ እሺ ነው ቆማል እሺ አንደኛ በመጽሐፍ ቅዱሳችን ላይ እስራኤላውያን ስዕል ስለው አመለኩ የሚል የለም ቅርጽ ነው ሲቀርጸው የጥጃ ምናምን ቅርጽ እየቀረጹ ያመልኩ የነበረው እዛ ክፍል ላይ ሲከለከል እየከለከለ ያለው የሚመለኩት ነው ይያልኩ ነው ስለዚህ መልክና ላያችሁም ብሎ ሲል መልክ እንዳዩ አርገው ቀርጸው የሚያመልኩትን ያንን እየተቃወመ ነው እኛ ደግሞ ያመለከን ስላልሆነ ገና ከጅምሩ አድሬስ የሚያረጋው እኛን ሳይሆን ጣዖት አምላኪዎችን ነው ይያልኩ ነው ስለዚህ ይሄን ጥቅስ ተጠቅሰ የኔን እምነት መቃወም አትችል ምክንያቱም እዚህ ጥቅስ ላይ የኔና ያንተ አረዳድ አንድ ነው እኔም ከእግዚአብሔር በቀር የሚመለክ ስዕል ሆነ ቅርጽ ሆነ ምን ሆነ አስፈልጊ ነው በያላምንም የሚመለክ እኔ ደግሞ አላመልክም ጨረሰን ማለት ነው ይሄ ጥቅስ እኔና ይመለከተም በያልኩ ማለት እኔን እምነቴን የሚቃወም አይደለም በያልኩ ከዚህ የተነሳ ነው ሶ ይሄን ጠቅሰ ያንተ እምነት ልክ አይደለም ልትለኝ አትችልም ለምሳሌ በላይ በሰማይ ካለው የማናቸው ምሳሌ የተቀረጸ ምስል አንተ አታድርግ ይላል የማናቸው ነው ያለው በቃ የተቀረጸ ምስል ከልክሏል እግዚአብሔር አሜን ብዬን ተቀበልኩት ታዲያ እንዴ ከለከለ አምላክ ሙሴን መልሶ በሰማይ ካሉት ከመላእክት የክሩቤልን ቅርጽ ቅረጽ ብሎ ለምን ያዛል ሙሴ እንዲቀርጽ እኮ አዘዘ ለምን ስለዚህ ዛክፍ ላይ ተቃወመው ቃል ዛክፍ ላይ ለከ የተቃወመው ለእርሱ አገልግሎት የሚውሉትን አይደለም ከእርሱ በቀር ተደርገው የሚመለኩትን ነው ማለት ነው አንድ ሕዝቅኤል ላይ ስትሄድ ደግሞ የኢየሩሳሌምን ስዕል ጡቡ ሰል ለራሳ ጡብ ላይ የኢየሩሳሌምን ስዕል ሳል ከበባት ይላል ስዕል ሳል ብሎ ደግሞ ሲያዝና ያለ እንዴ በሌላ ስፍራ ከልክሎ እዚህ ጋር እንዴት ፈቀደ ምክንያቱም የተከለከለው አምልኮ ይሄኛው አምልኮ አይደለም ስለዚህ ከአምልኮ ውጪ ያሉትን እግዚአብሔር አልከለከለም ማለት ነው ብለን እንረዳለን ሌላ ጠይቀኝ እግዚአብሔር መንፈስ ነው ከሚለው ጋር ነው እሱ አውዱን ስትመለከት ሁልጊዜ ኢየሩሳሌም እየሄዱ ይሰግዱ ነበር አሁን ግን እግዚአብሔር በቦታ የተገደበ አይደለም እዚህ ካልሆነ እናገኘው ማለት አይቻልም መንፈስ ነው በሁሉ የሞላ ነው ስለዚህ ለእግዚአብሔር በመንፈስና በእውነት እናመልካለን አምልኮታችንን እንፈጽማለን ነው ስለዚህ እግዚአብሔርን በቦታ ገድበ አትወስነውም እዛ ጋር ያስተማራት ያለው ለዛች ሴት ይሄን ነው ኢየሩሳሌም ሄደው ይሰግዱ ስለነበረ አሁን ግን እግዚአብሔርን የትም እናገኛለን ስለዚህ የግድ ኢየሩሳሌም ሄደ አታመልከው እኛ የግድ ኢየሩሳሌም ሄደን ያመለክን አይደለም አሁን የማምለኪያ ጸዶች አሉ በቤታችን ሆነን እናመልካለን የትም ሆነ እናመልካለን ከመስጥራት እንሳተፍበት ደግሞ መቅደስ አለ በመንፈስ ይመለካል ማለት ግን አንተ እንደው እንቅስቀሳይ ማታረግ ምንም ማታረግ ማለት አይደለም ለምሳሌ ስሰግድ
ጉልበት መሬት ሲነካ መንፈስ አይደለም ጉልበት በመንፈስ እንሰግዳል ሲባል እግዚአብሔር መንፈስ ነው ስለዚህ በሁሉ ቦታ ያለ መሆኑን አውቀን መንፈሳችን የትም ይሁን የትም እግዚአብሔርን አተን አይደለም አግኝተነው እንሰግድለታለና አመልከዋለን ይሄንን የሚያሳይ ነው ማለት ነው እሺ ቀድም ማይካብርት የነበረው እንድማችን መከተል ትችላለህ የኔ ጥያቄ ሁለት ነው ከስካውም ግራጅ ቤተ እምነት ነው ፕሮቴስታንት ነኝ የትኛው ዲኖሚኔሽን ኮበ በጀመሪያ መልሰክ ነው ፕሮቴስታንት ነኝ መልሰክ ዲኖሚኔሽኑ ፕሮቴስታንት ነኝ አቤት እምነቴ ፕሮቴስታንት ነኝ የትኛው ዲኖሚኔሽን ያልኩ ኮ ፕሮቴስታንት አልኩ ፕሮቴስታንት ፕሮቴስታንት የጠቅላላው ስብስብ የዲኖሚኔሽኖች ሁሉ ስብስብ መጣለ በዚህ ቶፒክ ለማውራት ነው አምነዋራው አላማው ግንዛቤ ለመያዝ ነው ስለዚህ ስታክ ማረጃ ያንተ ማንነት ደግሞ አንዴ ፈቀደልኝ እንግዲህ አንደበላል እሺ ወንድማች ስምን ማለበል ዮሴፍ ይባላል ፕሮቴስታንት ነኝ እሺ ዲኖሚኔሽን ትምርተን ታፍርበታለህ ህብረት መታረግበት ቦታ ታፍርበታለህ አልኩኝ ፕሮቴስታንት እኮ አልኩኝ እኮ ፕሮቴስታንት የሚባል ዲኖሚኔሽን የለም በጥቅሉ ለማሳወቂያ አክል ጨቅናቸው በውስጥ ያለው ዲኖሚኔሽን ልንገርህ አይ ቲንክ ኦኬ ልንገርህ ባጭሩ በስደት ነው የምኖረው እዚ እንደዚህ እንደዚህ የሚባል ነገር አለ የእምነት አቋም ያላችሁ አንድ ላይ አመልክቱ ግን የተጠመቀው የት ነው በስደት ነው ያለው እዚ ነው የተጠመቀው በስደት ኢትዮጵያን መታረገው በኢትዮጵያን ፕሮቴስታንት ቸርች ነው በስደት ስትኖር እንደ ኢትዮጵያ እንደ አዲስ አበባ እንደዚህ ስም የላቸውም ስለዚህ አይ ዶንት ኖ በግድ አላማው ያቆነ ለውልጅኮን ስለቶት ይችላል ኦነልጅስም ስለቶት ይችላል ስለነው ፕሮቴስታንት በኢየሱስ አዳኝነት በስላሴ ማለት እኮ ኦነልጅስም ስለቶት እነሱ ፕሮቴስታንት ነን ስለሚሉ ኦኬ ኦነልጅስ ነው ኦኬ ልቀጥልሽ ችግር የለም እና አላማው ስለሆነ ኦነልጅስ ነው ስለዚህ አሁን የስሉን ጉዴ ካወራ በኋላ ኦነልጅሶችን የሚመለከት ደሞ ጥያቄን ጠይቃለህ ኦኬ ግራውን አላማው ወደ ጥያቄ ስለሆነ ስለአድን አንደ ኦኬ ወደ ምትለው የሰማይ ነው በመጀመሪያ ያልኩን ሰምተኛል ምን ሆነ ነው ትደፍ ምትለው ተረጋግተ ምን ነገር ነገር መስማት አለበት ብራዘር ሰዓት ስለሌለኝ እኮ ነው ማለት ሰዓት ከሌለታችሁ ረድ ከሰዓት ከሌለታችሁ ረድ ዝያት ታደፍ ብራዘር እሺ ኦኬ ወደ ጥያቄ ልመለስ እሺ አዳምጥ መጀመሪያ አሁን እንደው ዝም ብለ ነገሮችን ለመገላገል ብለ ኦሊጂሰስ ነኝ ስትል ትምርተ ስላሴን ከሚክዱት ጋር ነኝ ብለ ተናገርክ ኢየሱስ አብ ነው አንዴ ስምት አይሰላልከኝ እኮ አዳም አትቸኩል ወዳጅ ተረጋግተ አውራ ኢየሱስ አብ ነው ከሚሉት ጋር ህብረት ያረከው እኮ እንዲህ ስትቸኩል እኮ ነው ያስ ብለ አይ እኔ ስለማላቀው ነው ብትል ኖሮ ችግር የለው ለማንኛውም ዲኖሚኔሽንን አታቅም በሚለው አለፈነ ጋጥላው ጥሩ ሐሳብ ማላቅም ዲኖሚኔሽን ግን ባይብል ጥያቄ ነው መጠየቀው ዲኖሚኔሽን አይደለም ጥያቄ ቀደም ስለ አድኖ just you know represent ለማድረግ ኢማጅን እንድናረግ ነው ማለት ያልክ ያው ያስረዳው ነበር ነው ይቅርታ አንድ ጊዜ ጥያቄ አለ ካረል እንድንመልስልህ ትፈልጋለህ አይደል ወንድማችን እኮ ወደ ሱቆ በሱ ጥያቄ ላይ ሆኖ ጥያቄ ያለኝ ከሱ ተነስቼ ነው ልጠይቅ ብራዘር ምን ሆነ ነው ብሶት አለብህ እንዴ የጠየቅኩ እኛ ጥያቄ እንድንመልስልህ ትፈልጋለህ ስለ አው ፈልጋለሁ ያልፈልግም በል ይሆነ ምን ሆነ ነው ብሶት ድምጽ ምትወጣው አልኩኝ እኮ ማትበል ሰማኛል አልኩኝም እኮ አትበል በስነ ስርዓት መልስል ስምን ማን ነው ዮሴፍ ባላሉ አልሰማኝም ዮሴፍ ታረጋችሁ እኛ እናነሳ ይወለ አዳምጠኝ እኛ በ66ቱ መጽሐፍ ላይ ያነሳሉን ሐሳብ አንተ መረዳትን ተነገረንና ከዛ እንዳታስብ በስላት ዙሪያ ለሚነሱ ጥያቄዎች ባጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብላ ታምናለች በደንብ አድርገን እንነግርሃለን ከዛ በፊት ግን ያንተ መረዳት እንፈልጋለን ሶ ለምናነሳለ ጥያቄ አንተ መጽሐፍ ቅዱሳዊ ምላሽን ተነገረንና ከዛ በኋላ ለኛ የፈለከውን ያክል ታይም ወስደ ጥያቄዎች ማቅረብ ትችላለህ አዎ ስለዚህ እኔ አጀመሪያ አንተ መረዳትን ተነግረናል ያነሳነው ሐሳብ ከፕሮቴስታንት ወንድሞቻችን ጋር እኛ ላነሳነው ሐሳብ ምላሽ ይሰጡ ነበር ሶ አንተም ሌሎቹን መስለ ምላሽ ይሰጥና ከዛ በኋላ አንተ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለክ ጥያቄ ባጠቃላይ ምላሾች ከኛ ተቀበላለ ማለት ነው ስለዚህ በመጀመሪያ ለአንተ ጥያቄዎች እና ቀርብላለ ያንተ መርዳት ብቻ ነው ተነገረን አሁንኛ የማሳመን ግዴት የለብህ ዮሴፍ ስለዚህ ተረጋግተ ጥድፍ አትበል ምናልባት ሌላ ቦታ እንደዚህ አይነት ነገር ለምን እንደሊሆን ይችላል እዚህ ግን እንዳትሞክረው እኛ ስለማናዳምጥ እንደዚህ አይነት ባህሪ ማለት ነው ስለዚህ ልክ እንደኛ ሆነ በእኛ በመናወራበት ቶም ሆነ ወይዮ ወይኒ ለምናነሰው ጥያቄ መጽሐፍ ቅዱሳዊ መረዳትና መጽሐፍ ቅዱሳዊ ምላሽ ብቻ ተመልሰልናል እዮባ አዲ ልጠይቅ ነው እንጂ ገባትኩል መጠየቅ አይደለም እኮ አይደለም
ቤተክርስቲያን ማታሰብሩን ታስመራለች የማትለውን ትላለች የማታምነውን ታምናለች የሚሉ እጅግ በጣም ለቤተክርስቲያን ጥላቻ ያላቸው ሰዎች በጣም ብዙዎች አሉ። የሌላ ትርፍ ይገር መሰለም የሚፈልጉ ስለዚህ ተከከለኛው ትምርት ምንድነው አብረን ዲስከስ እናረጋለን። በመጀመሪያ ግን ሁላችሁም ስትገቡ ከራሳችሁ መጻፍ ለምንነሳችሁ ጥያቄዎች ከስላት ጋር ተያይዙ እናንተ በመጀመሪያ መልስ ሰጡናላችሁ። መልስ ከሰጣችሁ በኋላ ልክ ቀድም እንደነበረው ልጅ ምናልባት በማል ጥያቄ ካላችሁ ማቅረብ ትችላላችሁ። ከዛ ውጪ ግን ገብታችሁ የመንደር ወሬ ለማውራት ፕሊስ ሪኩዌስት እንዳትልቁ። በተለይ አሁን ቀድም ይገባው እንድማችን እዚ የመንደር ወሬ የሚወራበት ቦታ አይደለም። አንተ ባለበት ምድብ ደግሞ አይመጥንም። ሲጀመር በዚህ አይነት ንዝንዝና ጨዋት አንተ የራስን ቤት ስብራዙ እንዴት ብለንም ተስተዳደረው አሁን እዚ ጋር ገብተህ ነበርከው። ስለዚህ ግብረ ገብ ይኖራችሁ። ቢያንስ ሌላ ነገር እናንተ ማስተማር ቢያቀተን ግብረ ገብ አስምረን ለካችሁለን ስነ ስርዓት ይኖራችሁ። በስርዓት የመጣው ሰው በስርዓት እናናገራለን። አለቀ። እሺ ሳምራይት ይስማል ይሰማል እንዴት ዋላችሁ? እግዚአብሔር ይመስገን። ኬት ቤተመት ይሞቃሹ ከኦርቶዶክስ ነው መጠየቅ ይቻላል? በጣም ጥያቄ የሆነብኝ የሆነ ነገር ነበረ። እሺ ይቻላል። አሁን በበዓላት አሁን ስግደት የማይሰገድበት ቀናቶች አሉ አይደለ? እነዚህ ውግዝ በዓላቶች። ከዛ ውጭ አሁን ስንሰግድ ብዙ ጊዜ ሰዎች ያስቆምናል፣ አረ እንደዚህ ብሎ። ከዛ በቃ ብዙ ምንትን ማለት አልፈልግም። እኔ አሁን ለምሳሌ የገብርኤል ቀን አልሰግድም እላለሁኝ፣ በራሴ ነው የምልህ። ግን ከቤተ ክርስቲያን አንጻር እንዴት ነው? በጣም ማወቅ ፈልጋለሁ። ብዙ ጊዜ እዮባም ጋር አንተንም ጋር ሁሉም ጋር ልኬ ነበረ እና አልገባሁኝም። ዛሬ እንደውም እንደ አጋጣሚ ነው ይሄን እድል ያገኘሁት እና ብትመልሱልኝ። እሺ እና እንመልሳለን። ሌላው ጊዜ ግን እህታችን አንዳንድ ጊዜ ቢያንስ ጥያቄም ከጠየቃቸው አይቀር እታች ያላቸው ቶች ወንድሞች ርዕሱን ያማከለ ቢሆን መልካም ነው። ምክንያቱም ከርዕሳችን ወተን ወደ ሌላ ሀሳብ እንዳንሄድ ቢያንስ የሚገናኝ ቢሆን መልካም ነው። ከዛ ውጭ ግን የግዝት በዓላት የሚባሉ አሉ። እነዛ በዓላት ላይ ፈጽሞ መስገድ አይቻልም። በስላሴ በ27 በመድኃኔዓለም በእናታችን በቅድስት ድንግል ማርያም በዓላት እንዲሁም ደግሞ በሰንበታት በእነዚህ ውግዝ በተባሉ በዓላቶች ላይ መስገድ አይቻልም። ከዛ ውጭ አንቺ እንዳልሽው ግን ለምሳሌ ሕፃነ ቂርቆስን እንደው ያደረገለት እንደው ይህ ታላቅ ሰማዕት ያደረገለት ተአምር እጅግ በጣም ብዙ የሆነለት ሰው ረድኤቱ በረከቱ በቤቴ ሞልቷል ብሎ የሚያምን ሰው በግሉ ያንን ቀን ልክ እንደ ሰንበት አድርጎ ማክበር ይችላል። ምንም ችግር የለውም። ከዛ ውጭ ግን አንዳንድ ጊዜ ክርስቲያኖች አንድ ምግባር እንልመድ፣ ምንድነው? ስለ ክርስቶስ ብሎ ነገሮችን መተው። ለምሳሌ በሰንበት ዕለት ሳታውቁ እናንተ እየሰገዳችሁ ከሆነ ሰው አውቆ የሚያስቆማችሁ ከሆነ በቃ ማቁ። ሲጀመር አስቆሚውም አረፍ የሚባለውም ሰው ትክክል አይደለም። በነገራችን ላይ ቅዳሴ ላይም ልክ እንደዛውን። ለዚህ ነው ከርሱ ጋር የሚገናኝ ቶፒክ አንሱ ብለው። ለዚህ ነው ቅዳሴ ሰዓትም ላይ ስግደት ብቻ ሳይሆን ወዲህ ወዲያ ማለት፣ ከዛ በኋላ ቅዳሴውን አቋርጦ አንደኛው አንተ ዝም በል ተከታተል ማለት፣ ያኛውም ደግሞ ምን እያልከኝ ነው ምናምን ብሎ ቅዳሴውን ትቶ ሌሎች ሀሳቦችን ነው ከመንፈሳዊው ጸሎት፣ ከመንፈሳዊ ስግደት፣ ከመንፈሳዊ ዓለም ይወጣና ሌሎች ነገሮችን መውራት ይጀመራል። ስለዚህ በጥቅሉ በቤተክርስቲያናችን ሰንበትን መስገድ አይቻልም። ምናልባት በሰንበተ ክርስቲያን ቤተክርስቲያን ሄዳችሁ የምትሰግዱ ሰዎች ካላችሁ ስግደት አይቻልም። ነገር ግን በኪዳን ሰዓት እንችላለን።
እና በቅዳሴ ሰዓት እንችላለን። እነዚህ ሁለቱ የኪዳን ጸሎትና የቅዳሴ ጸሎት የጸሎት ሁሉ ትልቁ ጸሎት የሆኑ በተለይ ደግሞ ቅዳሴ ህብስቱ ወደ ስጋው ጾዋ ወደ ደም ይፈተተበት ስለሆነ በእነዚህ ሰዓት ላይ በሚባሉት ስግዱ ለእግዚአብሔር በሚባለው ክፍል ላይ ሁሉ ሰግዳለን። ኪዳን ላይ ደግሞ ንሰግለኪ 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 ሶስት ጊዜ ሰግድልሻለሁ የሚለውም ደግሞ የታምረ ማርያም መቅድምም ያለበት እንደገና ደግሞ ሰላም ለስልኪ እየተባለ ተፈሲ ማርያምም ሲደርስ በእነዚህ ክፍሎች ላይ ስግደት መስገድ ይቻላል። ከዛ ውጪ ግን ስግደቶቹን መስገድ አይቻልም። ይበልጥ ደግሞ እህታችን ሳምሬት እንደዚህ አይነት ነገሮችን ሞር ሰዎች እንዲህ ብለውኝ ነበረ ብሎ እንደው ላይቭ ላይ ከመጠየቅም ባለፈ ኦርቶዶክሳውያን አንዳንድ ጊዜ በአጭሩ መቀጨት የሚችሉ ነገሮችን በአጭሩ መቅጨት ልመዱ። ለምሳሌ ንስሐ አባቶቻችሁን ብትጠይቁ፣ መቼም ኦርቶዶክስ የሆኑ ንስሐ አባት የሌለ የለም። ስለዚህ ንስሐ አባቶቻችሁን ብትጠይቁ፣ እንዴት ነው አባቴ በዚህ ቀን እንዲህ እንዲህ ማድረግ ይቻላል ወይ ብላችሁ ጠይቁ። ካህናት በደንብ አድርገው ያስተምሯቸዋል። እንደነዚህ አይነት በተለይ ስርዓተ ቤተክርስቲያንን ማለት ነው። ታችን ሳምሬት እናመሰግናለን። በዚሁ አጋጣሚ የግዝት በዓላት እንጂ ውግዝ በዓል አይባልም። የግዝት በዓላት ነው የሚባለው። አምስት ናቸው። ከመላእክት ሚካኤል በ12 ከሰው እናታችን ቅድስት ድንግል ማርያም በ21 ሰንበቶች አሉ፣ ቅዳምና እሑድ እና በ29 ባለወልድ። እነኚህ ናቸው የግዝት በዓላት የሚባሉት አምስቱ። ኮሜንት ላይ ብዙ አይነት የሚጻፍ ስላለ 12 21 29 ቅዳሜና እሑድ እና እህታችን በርች ይቅርታ ስላልመለስን እንግዲህ ጽፈሽልኝ ከሆነ ያው ብዙ እየመለስኩ አይደለም መሰለኝ፣ ይቅርታ። ችግር የለውም፣ አመሰግናለሁ። ሰላም ነው አለን። እኔ እንኳን ከዚህ በፊትም ያው እናንተ ጋር ገስት ገብቼ አውቃለሁ፣ ግን አሁን ስዕላትና በቤተክርስቲያን ስዕል አድኖ ላይ የተነሳውን ጥያቄ አንደኛ እንዲመለስልኝ ያው እኔም መጠየቅ እፈልጋለሁ። እና ብዙዎቹም ደግሞ አሁን ያው የጨረታ ስራ ስለምሰራ ለእርዳታ ምናምን እንደዚህ ጨረታ ላይቭ ላይ ገብቼ ስለምሰራ የብዙዎቹ ጥያቄ ነው። እና እንዴት ስዕል አድኖን በእጅ ትነካለህ በእጅ አይነካ ምናምን ይላሉ። እና ያንን ሁለተኛ ነገር ደግሞ የእመቤታችንን ልብስ በተመለከተ እናንተ ከእኔ የተሻለ እውቀት ስላላችሁ እሱን ጥያቄ ነው መጠየቅ የምፈልገው። ማለት አሁን እኔ ስራዎችን እሰራለሁ፣ ሜይ ቢ ከዚህ በፊት ገብቼ ነበረ እናንተ ጋር ገስት ለሆነ ጨረታ መሰለኝ፣ የሆነ የመዝሙር ምርቃት ማሰባሰቢያ ነገር ነው እና አንድ ይሄንን ነው። ሁለተኛ ነገር ደግሞ ብዙ ጊዜ ላይቭ ላይ ሳያችሁ እናንተ ብዙ ሰዎች ነው ላይቭ ላይ ገስት ማለት ላይቭ ላይ የሚቀመጡት ኦልሞስት ከ800 ሰው በላይ እስከ 1000 ሰው የሚደርስበት ጊዜ አለ እና እነዚህን ወንድሞቻችንንና ህዝበ ክርስቲያኑን ይዘን ለምን አንዳንድ የገቢ ማሰባሰቢያ መርሃ ግብር አናደርግም? የሚያስፈልግ ነገር ካለ እኛም አለን በምንችለው ነገር በአቅማችን ማለት ነው። ማለት ያው ያለንን ነገር ሼር እያደረግን የተጎዱ ቤተክርስቲያናትን አብያተ ክርስቲያናትን ለምሳሌ እንደዚህ አይነት አላማ ይዘንስ ብንነሳ ብዙ ጊዜ አያቸዋለሁ። በእርግጥ መማማር ነው፣ ገቢም አሰባስባችሁ ሊሆን ይችላል። አይ ዶንት ኖ ያላቅም፣ ግን እንደዚህ አይነት ነገር ብናደርግ አሁን ለምሳሌ መዝሙርን ማስመረቅ የሚፈልጉ እህት ወንድሞቻችን በጣም እየተቸገሩ ነው እና ይሄ ፕላትፎርም በእርግጥ የተዘጋጀው አጫጭር ቪዲዮ እየተፖሰተ ሰዎችን ለማዝናናት ነው፣ ግን ለእንደዚህ አይነት ለተቀደሰ ዓላማ መጠቀም እግዚአብሔር መባረክ ነው፣ ከእግዚአብሔር መመረጥ ነው እና እንደዛ ቢሆን እና አሁን እኔ የምሰራቸው ስዕሎች አሉ። እነዛ ስዕሎች ላይ ጥያቄ ስላለኝ ነው ራሴ እኔ እንኳን ብዙ ዓመት ሆኖኛል ብዙ አብያተ ክርስቲያናትና ገዳማት ላይ የሚይዣቸው ስዕሎቹን ስሄድ በደስታ ነው አባቶችም የሚቀበሉት። ግን ትክክለኛው አካሄድ የትኛው ነው? ይህንን መጠየቅ እንፈልገው። ምናልባት ከስዕላት ከአሳሳል ጋር ተያይዞ የተለያዩ ሀገራቶች የተለያዩ አካባቢ የተለያየ አሳሳልና የቀለም ልዩነት ሊኖር ይችላል እና አተረጓጎም ጭምር ማለት ነው። ለምሳሌ የኢትዮጵያ አሳሳል እና የኮፕቲክ የግብፅ ቤተክርስቲያን አሳሳል ይለያያል። ኢትዮጵያዊ አሳሳል አለ፣ የቀለም አጠቃቀም አለ፣ የመልክ ምናምን እንደዛ
የግብጽ ስቴት ደግሞ የተለየ አለና ይሄን ዲቴል ከስል ባለሙያዎች ጋር በተነጋገር ጥሩ ነው በያስባለው የገቢ ማሰባሰቢያ ለሚለው እውነት ለመናገር እኔ ይሄ ገቢ ማሰባሰቢያ ላይ አሁን የመዝሙር ምርቃት የሚቸገሩ ቲክቶክ ሲጀመር እኔ በመንፈሳዊ ነገር ላይ ምንማማርበት እንጂ ገቢ ያሰባሰብንበት በቃ ሁሌ ሰው ገቢ ሲፈልግ የሚመጣበት መሆን አለበት ብያለሁ የበኩሌ ነው የምናገረው ሚያገለግሉ ቲክቶክ ላይ በደም በያገለግሉ ያሉ እህት ወንድሞች አሉ ስራ ሰርተው ሲመጡ እነሱን የተገለገሉ ሰዎች ይረዷቸዋል እሱን አምናለሁ በተለያየ ምክንያት ሊንተን ብለው ያንን አሳውቀው ሰዎች እንዲረዷቸው ማድረግ ጥሩ ነው ተገቢ ነው እሱን ማድረግ ይቻላል ቲክቶኩን የማያውቀው አገልግሎ የማያውቁ ሁሉ ያጋጣሚውን ለመጠቀም ያህል ነውና ከየት መጣ ሳይባል እንደው በስመ መምህር በስመ ዘማሪ ብቻ ቲክቶክ እህት ወንድሞችን ያላገለገሉ ይመጡና መዝሙር ምርቃት አለን ይላሉ። ይሄ መጻፍ ሽጡልን መጻፍ ይመረቀልን ይላሉ። ይሄ ትክክል ነው ብያለሁ። እዚህ ቲክቶክ ላይ ያሉ እህቶች የማንንም እንትን ዝም ብለው እንት ሲሉ መኖር አለባችሁ ይላሉ። ላገለገሏቸው የፈቃዳቸውን እንዲያደርጉ ለነማ ለሚያገለግሉት መጽሐፍ ራሱ ለምሳሌ መጽሐፍ አሳትሞ የሆነ ሰው ቢመጣ ያ መጽሐፍ አሳትሞ የሚመጣው ሰው ማን ነው? ያገለገላቸው ነው የሚያቁት ነው? ከሆነ ጠያቂ ራሱ አያስፈልግም ራሳቸው ፈቅደው ያደርጋሉ። ከየትም መጥቶ ማለት ከየትም መጥቶ ስል ከቲክቶክ ያላገለገለ ምን ያላለ በትውውቅ እኔን የሚያቀኝ እኔ ጋር ይመጣና እንደው አስመርቅልኝ ይላል። እንደዛ ነገር ስላለ እኔ በበኩሌ እንቢም ስለምል ፍቃደኛ አይደለሁም ለእንደዚህ አይነት ነገር። እኔ ጋር መጣው ስለምግባባው እንደው ዮብ እንትን ብታስመርቅልኝ ይለኛል። ከዛን ስለምግባባው ሼም ይዞኝ ከዛን እሽለዋለሁ። ከዛን የቤት ከፍቼ ተሰብስበን እንትን ስለሚሉ እኔን የሚቀርቡኝ ወይ እኛን የሚወዱን ሰዎች ደግሞ በሼም ይረዱታል ያን ሰው። ይሄ ተገቢ ነው ብያለሁ። ብዙ የሚቀየሙ ሰዎች እንዳሉ ባቅም ተገቢ ነው ብዬ አላምነው። ስለዚህ የመዝሙር ምርቃትም ሆነ የምን ያገለገለ ሰው እንትን ሊል ሲመጣ ገቢ ማሰባሰብ የሚባል ራሱ የተለየ አይነት ፕሮሞሽን አያስፈልገውም። እንደው የገዥና ሻጭ የሚመስል ነገር ማያስፈልገውም። በቃ ሰዎች ወንድሞ እህቶች የሚያስፈልገውን ያቅማቸውን እንዲናደርጋለን ሲሉ በቂ ነው። እና ባለፈው ምን አየው መሰላችሁ የ20 ምናምን ሺህ ብር ስል ይገዛና ከዛን ወደ 300 ሺህ ብር የሚያህል እጣ አውጡ ብሎ ወደ 300 ሺህ ብር ምንድነው? ይሄ ለማን ነው? ለቤተ ክርስቲያን ነው? የትኛው ቤተ ክርስቲያን ተረዳ? አይደለም የግላቸውን ሚዲያ ለማቋቋም አይተን ዝም ያልናቸው ስላሉና እህቶችን በዚህ ጉዳይ በተጠነቀቁ አስፈልጊ ነው። እንደው ስሜታዊ ያደረጋችሁ እየተደረጋችሁ እንደው ፕሮሞሽኑ ሞቅ ሲል የኔ ውዶች አንበሶች ምናምን ስለተባለ ብቻ ሁሉ ልክ ነው ማለት አይደለም። እና ሁሉም በስርዓቱ ሲሆን ደስ ይላል። እኔ ትምርት ቤቶች ግን ማለት ትምርት ምን ማማርባቸው ቤቶች የንግድ ሱቅ እንዲመስሉ ስለማልፈልግ እኔ በቤቴ እንደዚህ አይነት ነገር አልቀበልም። በማቃቸው በወንድሞችም ከነዚህ አይነት ነገር እንዲርቁ እመክራለሁ። ምክንያቱም ነገ ሃይሚት ይዞ ነው የሚመጣ የሰጣ ያማል መልሶ መዝሙር አስመርቅልኝ ያለ መጻፊን ሽጥልኝ ያለ ራሱ በኋላ ሃይሚት ይዞ ይመጣል። እና ወንድሞቶችም ደግሞ የቀናው አገልግሎታቸው በእንደዚህ አይነት ሃይሚት ውስጥ ገብቶ እንደው ሌላ ነገር ውስጥ እንዲገቡ አልፈልግም። ሶ እና እኔ ጋር ያለው ይሄ ነው። አልታገን ላይ ከቅርታ ጋ ማለት ነው ሰዓት እኔ ቅርታ አድርጉልኝና እንደገና ደጋ ወንድማችን ኪያ ከቅርታ ጋር የተነሳነውን ጥያቄ እንመልሰውና ፕሮቴስታንት ወንድሞች ስለገቡ በዋናነት ዓለማችን ከነሱ ጋር ዲስከስ ማድረግ ስለሆነ ለነሱ ድል ብንሰጥ ደስ ይለኛል። በስላት ግዴታ ተያይዞ ለአነሳው ጥያቄ ምላሾች ልስጥ። ምናልባት ዮብ ምላሽ የሰጠው ሁለተኛው ጥያቄ ላይ ይመስለኛል። ሶ የመጀመሪያው ጥያቄ ላይ ስዕላትን በተለይ እንደው ጊፍቱ ስላላችሁ አንዳንድ ወንድሞቻችን እንደው ዝም ብላችሁ ባትስሉ መልካም ነው። እኔ በግሌ ምክንያቱም በእያንዳንዱ የቤተክርስቲያናችን ስርዓት ላይ ራሱን የቻለ
የቀኖና ህግ ስላለ ማለት ነው። ለምሳሌ የብራና ትምህርት ቤቶች አሁን አሉ። ለምሳሌ እንደ መጽሐፍ የሚችሉ ሰዎች የቤተክርስቲያናችንን በህትመት ደረጃ እየታተሙ ያሉ ብዙ መጽሐፍት ወደ ብራና ከእንደገና ለመጽሐፍ ራሱን የቻለ ትምህርት አለ፣ የበገና ትምህርት። ለምሳሌ በገና የሚማሩ ሰዎች እንዲሁ ዝም ብለው በገና ስለሚችሉ ብቻ ወይ ከዚህ በፊት በልምድ ክራር መደርደር ስለቻሉ ብቻ ዝም ብለው አይደረድሩም። ስርዓት አለው። በትምህርት ደረጃ ራሱን የቻለ ስርዓት አለው። ከበሩም የሚመጡ እንደዛው እና እኔ ይበልጥ ሪኮመንድ ማድረገው በሰንበት ትምህርት ቤት መዋቅር ውስጥ በተለይ ደግሞ በገርጂ ሆተ ብርሃን ቅድስት ድንግል ካቴድራል ማርያም ቤተክርስቲያን እጅግ በጣም በዚህ ጉዳይ ሰንበት ተማሪዎቹ ስማቸው በደንብ በሰፊው ስለሚነሳ ከስርዓተ ቤተክርስቲያን አንጻር እያንዳንዷ ስዕል ምንን ትገልጻለች ማለት በዘፈቀደ የሚሳል አይደለም። አሁን እንደዚህ በዝም ብሎ በዘፈቀደ የሚሳሉ ስዕል ቅዱሳት ስዕላትን ሳይሆን ይሄ ምን ማለት ነው? ለምሳሌ ያክል ከበሮ ለምሳሌ ሲሰራ ሰፊው የሚወክለው ነገር አለ። ጠባቧን ክፍል ደግሞ የምትወክላት ነገር አለች። ጠፍሮቹ የሚወክሉት ነገር አለ። ቀዩም ደግሞ ጨርቅ የሚወክለው ነገር አለ። ውስጡ ያሉት ጠጠሮቹ ከበሮ ውስጡ ያሉት ጠጠሮችም የሚወክሉት ነገር አለ። እንዲሁ ድምፁን ለማሳመር ተብሎ የሚገቡ ነገሮች አይደሉ። ስለዚህ ስዕላትንም ጭምር እንደ እግዚአብሔር መልካም ፈቃድ እንደው ለመማር ዝግጁ ከሆንክ በሰንበት ቤት መዋቅር ሪኮመንድ ማድረግልህ ገርጂ ሆተ ብርሃን ቅድስት ድንግል ማርያም ቤተክርስቲያን በጣም ሰፊ የሆነ በስዕላት ዙሪያ ብቻ በቅዱሳት ስዕላት ዙሪያ ብቻ ሰፊ የሆነ ራሱን የቻለ ኮርስ፣ ራሱን የቻለ ትምህርት፣ ራሱን የቻለ ስልጠና ስላለ እዛ ሄደ አንድ ቀን ብትጎበኘው መልካም ነው እላለሁ። ላነሳለን ጥያቄ እግዚአብሔር ያክብርልን። ከይቅርታ ጋር ከፕሮቴስታንት ወንድሞቻችን ጋር ወደ መወያየቱ እንገባለን። ከስር ሁለት ፕሮቴስታንት ወንድም እህቶች ስላሉ ማለት ነው። እሺ ሙዚሽያን ቀድሞ ስለገባ ለእሱ ድል ስጥ። ሙዚሽያን ይሰማል? ይሰማል። እሺ ከየት ቤተ እምነት ነው የመጣው? ወንጌል አማኝ ነኝ። በወንጌል አምናለሁ እኮ። ከየትኛው ዲኖሚኔሽን ማልኩ እኮ? በወንጌል አምናለሁ። እኔ በወንጌል አታምንም አላልኩም ብራዘር። ሁሉም ካቶሊካውያንም ጆባይ ሁሉም በወንጌል እናምናለን ነው የሚሉት። እኔ ጥያቄ ህብረት የምታደርገው የት ነው? ዲኖሚኔሽን የት ነው ብራዘር? በጣም ደርጅ ይሰማል። አዎ አንተን ያልሰማህን ሰው እያወራ እና ህብረት የምታደርገው የት ነው ነው? እሺ በጣም ይገባ ማለት እኔ በፕሮቴስታንት እምነት ውስጥ ነው የምገኘው። ዲኖሚኔሽን የት ነው? መካነ ኢየሱስ። ይሰማል ሙዚሽያን? አዎ ይሰማል። ይሰማል አይሰማም? ይሰማል ይሰማል። ይሰማል? የኔ ድምፅ ይሰማል? የሙዚሻን ይሰማል። ፈለገ ግን እየተሰማው አይደለም። የእሱ ይሰማል፣ የኛ ይሰማው ይሰማዋል። የፈለገ ይሆናል። እሺ የትኛው ዲኖሚኔሽን ላይ ነኝ ነበር ያልከው? መካነ ኢየሱስ ብሏል። ኦኬ መካነ ኢየሱስ። እሺ ስለ ስዕላት እየተወያየን ነበረ እና ዲያቆን መቀጠል ከቻሉ ይቀጥሉ። ኧረ በለን ልተኛበት እንተ ነቅጦልን አይ ጠይቀው እሰማለሁ አለው። እዮባ ቀጥል። እሺ ይቅርታ አለውኝ። እኔም ተመልሼ ኔትወርክ ይዞኝ ነው። በጣም ይቅርታ ወንድሜ። ስምህን ማን ነበር ያልከኝ? ስሜ ናታን ይባላል። እሺ ናታን፣ እንኳን ደህና መጣ። ጥያቄው ምንድን ነው? ስዕላት
መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? የትኛው ስዕል ማለት? ቅዱሳት ስዕላት የሚባሉት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ ስያሜ ትጠራቸዋለች። የቅዱሳን መላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት፣ እነዚህ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ኦኬ፣ መጽሐፍ ቅዱሳዊ ናቸው ብዬ አላምንም። እኔ አላሉም መጽሐፍ ቅዱሳዊ። እሺ፣ መጽሐፍ ቅዱሳዊ እንዳልሆኑ እስኪ ማስረጃ ስጠኝ። ማስረጃ ስጠኝ መጽሐፍ ቅዱሳዊ እንዳልሆኑ ካለበት አንተ ብነግረኝ ይሻል እኔ ከምነግር ይልቅ። ኦኬ፣ አይ ተመሳሳይ ሀሳብ ልንገር ብራዘር፣ የመንደር ወሬ እንዳይሆን እንትኑ ተመሳሳይ ማስረጃ ልስጥ። ስርቆት መጽሐፍ ቅዱሳዊ ነው ወንድማችን? ስርቆት መጽሐፍ ቅዱሳዊ ነው ወይንስ አይደለም? መስረቅ ማለት ነው? አዎ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው መስረቅ ነው ወይስ ምንድን ነው የምትለኝ? አልገባኝም እኮ ጥያቄ። ስርቆት፣ ዝርፊያ መጽሐፍ ቅዱሳዊ ነው ወይ? አይኖ እሱን ቃል መጽሐፍ ቅዱስ ላይ አይቼው አላውቅም። ምናልባት ምናልባት ማለት እንዴት ነው ነገሩ? ማለት መስረቅ ይቻላል በአንተ ቤተ ክርስቲያን አስተምሮ ከቸርች ላፈላፍ ምናምን ይቻላል? እንዴት ነው ነገር? መስረቅ ይቻላል ብዬ አላምንም እኔ። ለምንድን ነው ያላመንከው? አትስረቅ የሚል ስለተጻፈልህ አይደለ? በጣም ጥሩ። አየህ፣ መስረቅ መጽሐፍ ቅዱሳዊ ነው ብለህ ያላመንከው አትስረቅ የተባለ ቃል መጽሐፍ ቅዱስ ላይ ስለተጻፈልህ ነው። ስለዚህ በተመሳሳይ ስዕላት መጽሐፍ ቅዱስ አይደሉም ያልከው እንዳልሆኑ የሚገልጽልን ካል መጽሐፍ ቅዱስ ስላለ ነው። ስለዚህ ከ66 መጽሐፍ ላይ አንተ ከምታምነው ስዕላት መጽሐፍ ቅዱሴ እንዳልሆኑ የሚገልጽ ሀሳብ ካለ ስጠኝ። አይኖ መጽሐፍ ቅዱስ አይነት ብላ የምትከተለው የኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች አንተምናጋር እኔ ጠየቅኩን ብቻ መልስልኝ ወንድሜ። መጽሐፍ ቅዱሳዊ ካልሆነ ስዕላት መጽሐፍ ቅዱሴ ካልሆኑ ማስረጃን ስጠኝ። ከመጽሐፍ ቅዱስ ላይ ከራስ መጽሐፍ ቅዱስ ላይ እንዳልሆኑ ማስረጃ ስጠኝ። እሺ ለምሳሌ ክፍሉን አሁን ባላወጣና ስልኬን ስለያዝኩኝ ስራ ቦታ ስላለውኝ፣ ለምሳሌ መጽሐፍ ቅዱስ ላይ ለተቀረጸ ምስል አትስገዱ። ስዕላት እኔ ስለ ስግደት አልጠየቅኩም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ያልኩ። ብራዘር ተመለስ ወደ ላይ። እንዴት ነው ማለት ያልተጻፈ ቃል እንዴት ነው ልጠይቀኝ የቻልክበት መንገድ? ሽታቸው ወደ ተከታተል። እሺ ቤቲ ወደ ላይ ተመለሽ። እሺ ስዕላት መጽሐፍ ቅዱሳዊ ናቸው ወጣች። ኦ ኦ ኦ ኦ